سلام كميت حدرو تخاتلتي تلفزيون تگراي لمعنتي على سوني سبورت سسخ لغزك بس على 3 كساب 4 نواخاتو من نبصحو مدلاونا يو هبنا لمعنتي كم تلمود استفل على رئيس غدياتين حزنا لكم قريبنا زلنا كبوشت عدي كاب نريوم غديات تمالي بكتمه 10 15 كيلو متر وددر غويا ميجر جنرال حي المريا تخايدو لو استو سنه تغويا تاع مسني زول نباحتو من نبصح خاونيو اب لعلواي ليغ غانتاتنا غلين اوت مزجيبن لو غلين دما نتو استخافلا غانتاتات لوانا استوسنه وون طنحيت نغورو كليو اب سبور ليغ زاتفا زلو اون تمساسالي وسن كنطقاقسنينا كاو حليفنا قدامن سنبتن استخايد فلايد مات مالي استخايد تسويس استغبرلو صوتا بساديم تگراي مقاله 71 مس ايتيوبيا بونا تاي ملكعنير وزول نغر ولو معنتي بصفحات ندسسو غداي خاونيو غزن ترخيبنا موداتا دمات مالكا بستخايد عبيت صوتاتات ليغات اوروبا بفلايدما مايستر سيتي مس ارسنال تسويس تغبرلو صوتا نيرو بصفحه فلالاي استزازم صوتايو ارسنال دم حزو ندحريتنا تملست كمزلا تغليصلو وون توسن نغر نواغع كخاونيو غبرز غابير تادلن طعم عالمون سبورت سسانا مرحنا حبيناكم كنصنحينا غريهم اي حدير سلام خمر فين حاتم رفيدي ني هذه كاميرا في الخايد بعد نقوهو ايو خمي حدير خمس لازي تخطات التنا كاميرا في الخوم ايو سخون زلو مالاتيو لما عانتي ان ريوم قدات ياو قدام سنبتن استخايد عبيت زعواتات تمر بينا ان ريوم قدات كونين تنا يمجم مريا قدينا اب كتما شرا استخايدة وددر عصر تحموشت كيلومتر ناي قدنا قويا ميجر جنرال حيلو رأي ايو كون اقات امو خوينو الحالفة قدام اب وارسيم بصفحات العلنا يقرنا هنا لازيلو ما عنتي تو ريزالتو تاي مسل زو نغر احت ربينا كنغلص صبو ما كمتي سخاون قديم خازو غلص خايو كم زفلت ناي ميجر جنرال حيلو ما رأي عويو قوي 15 كيلومتر شفنت ما لاو كتما شرنا سلاسي تخايو زلو قدم حزي صغاري كم زنورو بتراغمي قليزنا عنا ونا قدم زنورو تحسنا ومزو قليزنا كونا تاتي زلو تمالي بدرجة تقرأي أو كتما شرنا سلاسي تخايد له بحفشا تو وددر نمبل 10 شي عنتي جزئي تقايدو ارمي بخلتش عن شعات العام تبرت نمبل 10 شي منتي تقايدو لحريدو فيدرشن اتيك سيتي بقى قواريز ويو حزي كم كلل كم دايقنا ابو عالم ريوم بناي كلل البروغرام مالاتي مدلاو قيروم تمالا كايدو مولو بعويو توانا وردر كا افتور در ستاتفو اتليتات بدرجة وردا يكون بدرجة قانتات مالاتيو شل ما ترالي لونيري كافتوم نقدم هذا الرجال وصا يسان حموش تنشح يو بري يو تشليمو بكل تزقطها مالتي نخال اي بكل تزقطها عصرت حموش تنشح نسالساي عصرت تنشح يتوها يوزلو زي ما بدرجة تقرا يكون ولا بدرجة اتيب يكاوزو كايرو وردها زحشة شليمات كبالي يكالي قن توانا علامو نتشليمات يكون انتو ردر كم تقدمنا ونا قلتنا يزانا حنا زحلفة بمجر جنرال حيين ومرايا بيرخات حدا እቱ ጅግነነት ናይ መጀርጀራ ሀይል ማራያ ንህዝብ ኢትዮጵያ ንህዝብ ትግራይ ዘበርከቶ አውጂ ታሪክ ምዝካሪ ዝኾን ዘሎ ካልኦት ጀጋነውን ከም ኩፈሪው መታ ንምትባዕ ታሪኩ ክማሩ አሰርኩ ክተሉ ዘግብር እዩ እቲ ካልኣይ ድማ ዝውሪ ደዝ ክከያተሎ ብኣትሌታ ዝፈርኢሉውን ክኾነ ኣለዎ ካዚ ካብ ወረዳታት ዝመፁ ተሳቲፎም ኣለው ጋንታት እውን ተሳቲፈን ኣለዋ ስለዚ እዚ ክሳተፉ ተለው ጋንታት ውነኡ ኣትሌታት ካብ ወረዳ ዝመፁ ክመርፃ እየን عقم زلو تورا درتي كاوز مرتو ليو بو لكعت تاريخ قديم مو زغلص خو سنن دليو بتماسال لما اتي وردر بعالم درجان كفلت مغاري كاليو كمتي قديمنا ونا غلصنا صنحنا ماتي قال علنا سلا نورنا ذات مول سبورت على تقدم وارسيم سبورت بصفحات واقعينا لينا تا يوم تو وردرت تو وردرزي روحو تاين قدمي تا يكون كلل وزول صفحه غزوسيدنا على تقدم بصفحات سلا زوقعنا يوم نالبات حدوش نغر حزنا يمصانان برغص قدام بدن بيتو كون زلو غداي بصفحات سلا زوقعنا له نموسخ زاكل كن كتم قندنت بطات زور درزي تاريخا وددريو نعنا انتغارو بدن بزغبا ازغلصنا وددر مخانو سيعو ثلاث اربعات نقطات توسخنا زول امنات لني تو ناي مجمريا كون زلو تاريخنا معقابيو ميجر جنرال حيلو مرايا نزهز زلو ولدو نتز مص ولدو تاريخ بزغبا مقساميو كاو حليفو بمخنيات زود الدرزي زكايد ورد الدريو قن براندنا كنقورو لنايو هزي تو زخري مزكار هم للو خوينو قن توساختاي كل للو تو ود الدرزي براند كون للو كم حدا ملالي ملالي كون للو ملالي كون كخل للو زي بتاع موساني
ስለዚህ ታይናን ገብር ንኽል ክሪኤቲቪቲ ኩስኸ ክኽለሎ ፈጠራታት ኩስኸ ኩሉ ክኽለሎ ዝውድድር ዚሶ ኢሎ ሓደ ዓመት 15 ኪሎ ሜትር ስፓልት ኣፂኻ ናይ ውሽጢ ዓዲ ኣትሌታት ምጉያ ይጥራሕ ክኾን የብሉን ሓደ ብደንቢ ክደምቕ ክኽለሎ እኹል በጀት ክረክብ ክኽለሎ ድሕሪኡ ብደረጃ ኣፍሪካ ብደረጃ ዓለም ተፈላጥነቱ ምዕባይ የድሊ ማለት እዩ። እዚ ብምንታይ ኢኻ ትዕብዮ? ዝተፈላለያ ሚድያታት ብምዕዳም ትውድድር ብምስፋሕ ካብኡ ሓሊፉ ዝተፈላለዩ ናይ ኣፍሪካ ኣብ ምብራቅ ኣፍሪካ ዘለዋ ኣግራዊት ሃገራት ንኡጋንዳ ንሩዋንዳ ኬንያ ኣብ ኣትሌቲክስ ፅቡቅ ምንቅስቃስ ዝገብራ እየን። ንዓኣተን ተወሰኑ ሰባት ኢንቫይት ምግባር ምዕዳም ናይ ውሽጢ ዓዲ ኣትሌታት ዓበይቲ ኣትሌታት ኣለዉ ናይ በዓልና እሳቶም ናብ ዝውድድር እዚ ክሳተፉ ምግባር ሓሳብኩ ምግባር ለዚ ሽዑታይ ትገብሮ ሰሓባይ ትገብሮ ዝውድድር እዚ ዓብይ ትገብሮ ማለት እዩ። እዚኣቶም ይተርፍዎ እዮም። በርግፅ ንዝሓለፉ ዓመታት ሃገራዊ ፌዴሬሽን ይሕዝዎ ነይሩ። እዚ ግን ያው እቲ ሃገራዊ ፌዴሬሽን ቀጥታ ቃል ብቃል ዕለተ ቀዳም ስለ ዝገለፅናዮ ብፅልኢት እዩ ዝውድድር እዚ ክስሩ ዘኽእሉ ዘሎ ማለት እዩ። ቱርመለስ ንሓምለዋይ ልምዓት ናይ ሓይሎ መርያ ውድድር እዞም እዚኦም ከምዚኦም ዝበሉ ንተጋሩ ብዝግባእን ዝገልፁ ንኢትዮጵያውያን ዝገልፁ ታሪካውያን ዝኾኑ ነገራት ብፍላጥ ብቀጥታ እናጥፍእዎም እዮም ዘሎ ይስርዝዎም እዮም ዘሎ። እዚ እንታይ እዩ ናይ መጀመርያ መዐቀን እዮም ፅልኢ ስለ ዝኾነ ማለት እዩ። ምናልባት መጀር ጀነራል ሓየሎ መርያ ዝሰርሑ ታሪክ ማንም ኢትዮጵያዊ ይፈልጦ እዩ። ግን እሳቶም እዚ ታሪክ እዚ ክውጋዕ ክንገር ስለለ ይደልይዎ ሰሪዞም ኣሎ ካብዚ ውድድር እዚ ማለት እዩ። ለዚ ናይ ለውጢ ሓይሊ እየ ዝብል ኣካል መፅኡ ስለ ዘሎ እቶም ናይ ተጋሩ ታሪካት ናይ ተጋሩ ጅግንነት ምህሳስ ስርሑ ገይሩ ወሲድዎ ስለ ዘሎ እዚ እሳቶም ዋላ ከምኡ ይገብሩ ኣንሕና ግን ከም ተጋሩ ናይ በዓል ሰዋና በዓልና ኢና ሰዋና ኢና ታሪክን ዓቂብና ንቅድሚት ክንኸድ ኢና ንዙዝኒ ዝምጥን ዓቕሚ እውን ኣለና ንዚ ውድድር እዚ ንምክያድ ዝምጥን ሓይሊ ሰብ ኣለና ዝምጥን በጀት ኣለና ማለት እዩ። ስለዚ ብዙይ ክቐፅል እዩ። ካልኦት ውድድራት እውን ከምኡ ኣለውና ሕዚ ክጠፍኡ ዝደልይዎም ንቱር መለስን ሓምለዋይ ልምዓት ዝብሉ ኣብ ዩሳ ኣይተመዝጊቦም ብጣዕሚ ዓበይቲ ታሪካዊ ውድድራት እዮም። እዚኣቶም እውን ከምኡ ትኩረት ክንህበሎም ክንኽእል ኣለና ብሽታት እዚ ብደረጃ ፌዴሬሽን ዋላ ብደረጃ ሃገር ዝግበር ናይ ፖለቲካ ሕምዝቕዙቕ ንትግራይ ንምድኻም ካብ ዝግበሩ ናይ ቁጠባ ምድኻም ናይ ፖለቲካ ምድኻም ሓደ እዩ። ናይ ዩ ኣካል ተገይሩ እዩ ክሰት ዝግባእ ዝውድድር እዚ ብሃግ ደረጃ ንዘይ ክካየድ ዝሰገረሉ ምክንያት ብናይ ባዕሎም ብኢድ ወነኖም እቶም ኣብ ፈፃም ስራሕ ዘለዉ ናይ ፌደሬሽን ኣትሌቲክስ ኢትዮጵያዮም እውን ዝውድድር እዚ ካትርፍዎ ኽኢሎም ዘለዉ። ስለዚ ብቐፃልነት እሳቶም ድሕሪ ከምኡ ዝገብሩ ኮይኖም ንሕና ድማ ናይ ባዕልና ክንሰርሕ ኣለና ማለት እዩ። ሰብ ዋና ንሕና ኢና፣ ሰብ ታሪክ ንሕና ኢና። ስለዚ ካልኦት ከኽብርና እውን እንደልን ካልኦት ከኽብርና እውን ኮይ ንደልን ወዮ ሃገር ኮይና እምበር ካልኦት ከኽብርና ንደልን በዓልና ክነኽብሮ ኢና ዳ ምስፋሓት ስለ ዝገለፅናዮ ግዜና ንዘይምሽማይ ያው ዝውድድር እዚ ተጠናኺሩ ይቐፅል። ኣብ ቀፀልቲ ብምስልታት ከመይ ነሩ ትውድድር ዝብል ብዜና መልክዕ እናባኻቱም ዝበፅሕ ክኾኑ እዩ። ኩራት ተኸታተልቲ ቀፂልና ንሪኦ ኣብ ላዕለዋይ ሊግ ኢሉ እውን ኣብ ሱፐር ሊግ ዝሳተፋ ቀዳማይ ሊግ ዝሳተፋ ጋንታትና ያው ገሊአን ፅቡቅ ጅማሮ ጀሚረን ኣለዋ ገሊአን እውን ነጥብ ዝተካፈላሉ ኣጋጣሚ ኣሎ መሳሕ ዝረቢና ንሪኦ ፅቡቅ ብቀዳም ዝተካየደ ቀዳማይ ስሙን ኣብ ምድብ ሀ ዝርከባ ኣብ ላዕለዋይ ሊግ ዝርከባ ጋንታት ትግራይ ከም ዘሎ ዝፍለጥ እዩ። ኣብ ዝሓለፈ ዓመት ናብ ካብ ቀዳማ ሊግ ናብ ላዕለዋይ ሊግ ዝሓለፈት ጋንታ ሶሎዶ ዓድዋ ካብ ሜዳ ወፃኢት 3-0 ንገዳን ስዒራ ፈላማይ ዓወታ መዝጊባ ኣላ ናይ ፈላማይ ውድድራ ማለት እዩ። 3 ጎል እያ ቁፂራ ካብ ሜዳ ወፃኢ እውን እዩ። ብጣዕሚ ክና ዝግበኦ እዩ። ምክንያቱ ኣብ ሜዳ ተተኾኑ ሩ ኣብ ቅድሚ ደገፍታ ቅድሚ ሜዳ ትፈልጡ ሜዳ እዩ ኣብ ቅድሚ ደገፍታ እዩ ክንብል ንኽእል ነርና ና ሕዚ ግን ካብ ሜዳ ወፃኢ ዓወት ጀሚራ ዘላ ሶሎዶ ዓድዋ ፅቡቅ ጅማሮ እዩ ምባል ይከኣል እዩ። 3 ጎል እያ መዝጊባ ዘላ። ስለዚ ኣብ ናይ መጀመርያ ፀወታ እዚ ዓወስ ብፅቡቅ ገላን እውን ብዘጋጣሚ ጀማሪ ጋንታ እዩ ጀማሪ ዓድዋ ጀማሪ ጋንታ እዩ። እታ ሓደ ኣውንታ ፅቡቅ ነገር ንብሎ ዝተረጋግዐ ጋንታ ኮይኑ ክቅፅል ኣለዎ ጋንታ ሰሎዶ ዓድዋ ሎም ዓመት ድሌትና ሱ እዩ። ስለዚ ናይ ጋንታ ሰሎዶ ዓድዋ ዓብይ ስራሕ ሎም ዓመት እንታይ እዩ ዝኾን ተጋሩ ኣትሌት ተፅዋት ኩዕሶ እግሪ እናዓቀበ ዕድል ናሃበ ጋንቱ ጠናኺሩ ውፅኢቱ ዓቂቡ ልክዕ ኣብ ዝሓለፈ ዓመት ሚኢት ሚኢታዊ ተጋሩ ሒዙ ዝተንቀሳቀሰሉ ሎም ዓመትን ከምኡ በርግፅ ክከብድ እዩ ሕዚ ሙሉእ ንሙሉእ ተጋሩ እዞም ተፅዋቲ እዚኣቶም ምባል ግን 2-3 ልምዲ ዘለዎም ተፅዋቲ ከም ቅመም ሕውስ ኣቢሉ መብዛሕትኦም ግን ተጋሩ ዕድል ናሃበ ኸይዱ ኣብ ቀዳማይ ናብ ላዕለዋይ ሊግ ዝሓልፈሉ ዕድል ክል እዩ ዝብል እምነት ኣለና ተስፋና እዩ። ኣጠናኺሮም ክቅፅሉ ክኽእል ኣለዎም ግን ኣብቲ ጋንታ ናይ በጀት ፀገም ኣለዎ ካልኦት ፀገማት ኣለዎ እዚ ተቐሪፉ ክኸድ ክኽእል ኣለዎ እቲ ጋንታ ሕዚ ብዙሕ ግዜ ስጋኣታት ዝኾኑ ዘለዉ ኣብ ቀዳማይ ሊግን ኣብ ላዕለዋይ ሊግን ዝሳትፉ ጋንታታትና ብመኪና እዮም ዝጓዓዙ
ኣብልዕሊ ጋንታ ኣባላት ፖሊስ ዋልታ ዘጋጠመ ዓመ ንዝክሪኢና ነዚ እዙ ጥንቃቐ ክግበር ክኽእል ኣሎ ናብ ሓደገኛ ቦታታት እዮም ዝኸዱ ሙሉእ ኢትዮጵያ እዮም ዝዘሩ ናይቲ ሃገር ኩነታት ንሪኦ ኣለና ስለዚ ጥንቃቐ ከድል ኣለዎስ ብዝተፀንዐ ክኸዱ ኣለዎም ጥዑይ መኪና ክጥቀሙ ክኽእል ኣለዎም ስለዚ እዙ ጥንቃቐ ክግበር ክኽእል ኣለዎ ኣብ ፕሪምየር ሊግ ዘለዉ ተጫወቲ ያው ብነፋሪት ስለ ዝኸዱ ብዙሕ ዝጭንቕሉ ኣጋጣምታት የለን ብነፋሪት ኸይዶም ብነፋሪት እዮም ንምለሱ ኣብ ቀዳማይ ሊግ ኣብ ላዕለዋይ ሊግ ዝሳትፉ ጋንታታትና ግን ሓደ ናይ ቤጀት ዝፀገመ ኣለዎም ካልኣይ ድማ ብመኪና እዮም ነዊሕ ሰዓታት ዝጓዓዙ ካብ ዓድዋ ናብ ገላን ካብ ኣክሱም ናብ ጫፍ ኦሮምያ ማለት ብጣዕሚ ይከብድ እዩ እዞምዞም ዓይነት ውድድራት ዋላ ብብ ክላስተሩ ተኸፋፈለ እተኾነ ሃለ ሓይሉ ዋላ ዝኸደ እተኾነ ነዋሕቲ እዮም ካብ ዓድዋ ተላዓልካ ካብ ኣክሱም ተላዓልካ ጉዕዞታት ብጣዕሚ ነዋሕቲ እዮም ኣብኦም ከይዳኸሙ እዞም ተፅዋት እዚኣቶም ኣብ መጋግኦም ኣብ ጥዕንኦም መኪና ከይድካ ክትመፅእ መፅሓ መልሲክናልዕልተወሰነ ቅድሚአን ተን ውፅኢት ዝነበራ ክንገልፅ ሞ ብተመሳሊ ብቀዳም ዝነበረ እውን ደደቢት ምስ ኢትዮ ኤሌትሪክ ተፃዊታ ማዕራሓ ሓደ ትፈኣብ ላዕለዋ ሊግ ማለት እዩ ሰለዳ ዕድዋ ብተመሳሊ ኣብ ላዕለዋ ሊግ ኣብ ምድብ ሄአን ዘለዋ ጋንታት ትግራይ ሰለስትን ብትማሊ እውን ጋንታ ኣክሱም ኣብ መይድ ኣብ ከተማ ኣክሱም ዶክተራት ኣክልቲ ስታድየም ማለት እዩ ሓደ ና ሓደ ምስ ሰሜን ሸዋ ደብረ ብርሃን ተፈላለያ ኣላ ለገጣፎ ለገዳዲ ንደስ ከተማ 43 ብዝኾነ ውፅኢታ ስዒራታ ዘላ ወልድያ ብፌደራል ፖሊስ 1-0 ተሳዒራ ኣላ ወሎ ኮምበርቻ ኣብ ልዕሊ ኣቃቂቃሊቲ 2-1 ተዓዊታ ብሓፈሻ ኣብ ላዕለዋ ሊግ ብቲ ናይ ትማሊን ብቕር ትማሊ ውፅኢት መሰረት ገርና ማለት እዩ ሰሎዳ ዓድዋ እያ ብሰለስተ ነጥቢ ሰለስተ ፅሩይ ሽቶ ኣለዋ ኣብ ቅድሚት ኮይና ትመርሕ ዘላ ጋንታ ሰሎዳ ዓድዋ ኣክሱም ነጥቢ ትማሊ ተኸፊሎም ወፂኦም ዘለዉ ለገጣፈ ለገዳዲ ሰለስተ ነጥቢ ኣለዋ ብጎል ተበሊፃ ኣብ ካልእ ደረጃ ኣላ ወለኩም ብርቻ ብተመሳሳሊ ሰለስተ ነጥቢ ኣለዋ መዓረም ስለ ገጣፈ ለገዳዲ ሓደ ፅሩይ ጎል ኣለዋ ብተመሳሳሊ ፌደራል ፖሊስ እውን ከምኡ ማለት ሰለስተ ነጥብ ኣለዋ ሓደ ፅሩይ ሸቶ ሰሜን ሸዋ ደብረ ብርሃን ሓደ ኣለዋ ኣብ ሓምሻይ ዝርከባ ሓደ ነጥብ ዘለዎን ሰሜን ሸዋ ደብረ ብርሃን ኣክሱም ኢትዮ ኤሌትሪክ ደደቢት ማዕረ ነጥብ ዘለዎን ጋንታት እየን ናይ ትማሊ ደደቢት ግን ብቀዳም ማለት እየ ኣብ መወዳእታት ሳዕዲቃ ይኣትይዎ ማለት ናመርሑ እዮም ነይሮም ዝሕሸ ነገር ሒዞም ዝወፅሉ ዕድላት ነይሩ ሜድኦም እውን ከም ምፅዋትም ምኳኑ ሰለስተ ነጥቢ ቀዳም ሰዓት 4 እዮም ተካይዱ ፀወታ ድሕሪ ሰዓት ካሊእ ጨወታ ስለነበረ ስሑል ሽረይ ወልዋል ዩኒቨርስቲ ዓዲግራቲ ለዚ ቀዳም እዮም ተጫዊቶም ሙሉእ ሰለስተ ነጥቢ ሒዞም ዝወፅሉ ዕድላት ነይሩ ግን መወዳእታ እዩ ብዝተወሰነ ስሕተታት ያው ነጥቢ ተካፊሎም ክወፁ ዝኽኣሉ ኣጋጣሚ ደደቢት ኣጀማምርኡ ኣብ ዋንጫ ትግራይ ርእናዮ ነርና ንእሽተን ዘፍርሕ ጋንታ እዩ በዚሕ ጎላት ዝተመዝገቦ ጋንታ እዩ ደደቢት ነይሩ ግን እሱ መፈተሽ ብቕዓት እዩ ጌታቸው ዳዊት እውን ከምቲ ዝገለፆ ተጫዋቲ ወይ ደረጃ ኣለው ንመን ተጫዋቲ ጎድልኒ ንመን ይውስኽ ዝብል መዕቀን እየ ስለነበረ ዝብል ርእቶ እዩ ኣብቱ ዋንጫ ትግራይ ዝነበረ ከባቢ 7 ተጫዋቲ ብጉዳእቲ ብሕማሚ የነወሪ ስለዚ ሕዚ ሓደሽ ተጫዋቲ ምርኣይ ጀሚርና ኣለና ደደቢት ኣጠናኺሩ ክቅፅል ክኽእል ኣሎ ብርግፀይነት ብሓፂር ግዜ ሕዚ ናይ በጀት ፀገመ ኣለዎ ኢለ ዝብል እምነት የብለይ ምክንያቱ ብዋናነት ፋብሪካ መስቦ ስሚንቶ ተቐቢልዎ ኣሎ ነቲ ጋንታ እዚ ስለዚ ዘድለየ በጀት እውን ንፕሪምየር ሊግ እውን ኢና ተዳልየ ነይሩ ብዘጋጣሚ መብዛሕትኦም ተፅዋቲ እውን ዘፈርሞም ብደረጃ ፕሪምየር ሊግ ክሳተፍ ይኽእል እየ ዝብሉ ውስዳን ተጫዋት ተፈሪም ነይሩ እዩ ድሓር እዩ ፌደሬሽን ኩዕሶ እግሪ ኢትዮጵያ ኣትሪፉዎን ንመከላከያ ደደቢት ማለት እዩ እቲ ቁፅሪ ንድሕሪ ተቐኒስዎ ምክንያቱ ጋንታታት ቁፅሪ ክውስኻ ተባሂሉ ኣብ ክልተ ምድብ ኣብ ሀይለይ ፕሪምየር ሊግ ክካይ ተባሂሉ ተሓስቡ ነይሩ ድሓር እዩ ኣይኮን ተባሂሉ ንድሕሪ ተመሊሱ 16 ጋንታታት ከምቲ ልሙድ ክቅፅል ኣሎ ተባሂሉ ማለት ስለዚ ንኡ ተባሂሉ ደደቢት ኣትያ ነይራ እያ ብኡ ልክዕ እዮም ትበጀቶም እውን ትምድላዎም ስነልቦኖኦም እውን ነይሩ ብዝኾነ ያው እቲ ፌደሬሽን ድሓር ሓሳብ ቀይሩ ተገልቢጡ ብነባር ኣሰራርሓ ክቅፅል ስለ ዝበለ ማለት እዩ እንታይ ምዋል ደሊ እየት ጋንታ ካብቲ ዝሓለፈ ዓመት ናይ በጀት ፀገም ገለ መለ ዝነበሮ ገለታት ፀገማ ዝነበሩ ውሕዝ ውሱን ዝሕሸ ነገር እዩ ዘለዎ እሞ ኣጠናኺሩ ክቅፅል ክኽእል ኣለዎ ትፅቢት ካብ ንገብረሎም ሎም ዓመት ናብ ፕሪምየር ሊግ ብቀጥታ ካኣቲ ትፅቢት ካብ ንገብረሎም ጋንታታት ሓደ እዩ ሓወልቲ ኣክሱም ጠንኪሩ ክቅፅል ክኽእል ኣለዎ ትፅቢት ንገብረሉ እዩ ንሰሎዶ ዓድዋ 2-3 ዓመት ኣብዚ ክበስላ ክኽእል ኣለዎን ተሳኺዑ ሰየ ተዘይኮይኑ ግን 2-3 ዓመት ኣብቲ ላዕለዋይ ሊግ ክፀንሓ ግድን እዩ ማለት እዩ ንሰሎዶ ዓድዋ ስለዚ ኣክሱምን ደደቢትን ግን ትፅቢት ዝግበረሎም እዮም ሎም ዓመት ማለት እዩ እወ ከምቲ ዝገለፁ ካ ሕዝታ እዩ ኣብተን ኣብ ላዕለዋ ሊግ ዘለዋ ጋንታት ሰለስትኤን ጋንታት ናይ ኣብ ሓደ ምድብን ዘለዋ ብቐፃልነት እንታይ እዩ እዙና ሕዚ ናይ ቀዳማይ ሰሙን ፀወታ እናካየድን ዘለዋ ንቀፃሊ ካልኣይ ሰሙን ሰለሳይ ሰሙን ዘሎ ፀወታት እንታይ ገይጋ
ተፈጢሩ ነይሩ ከመይ ከኣሪምና ንክንዝብል ዝሕግዘን እዩ ሕግዘን እዩ ምክንያቱ ገና ሓደሽቲ ተፃወቲ ካብቲ ተፈራሪምና ኣለዋ ከምቲ ዝገለፁ ካልይ ግን ኣብ ላዕለዋ ሊግን ኣብ ቀደማ ሊግን ተፃወቲ ተጋሩ ብበዝሒ ክረኣዩ ትፅቢት ዝግበረሉ እዩ ምክንያቱ እቲ ሊግ እሱ ኣብኡ ተኸሶሶም ተዛዓብዮም ናብ ፕሪምየር ሊግ ተፃዋታ ክንርክበ ይንክእልን ሰንሰለት ክህልዎ ኣለዎ ካብ በፂሕካ መልሲ ናብ ቀደማ ሊግ ካብ ቀደማ ሊግ ናብ ላዕለዋ ሊግ ካብ ላዕለዋ ሊግ ናብ ፕሪምየር ሊግ ዝፃወቱ ተተካእቲ ዝኾኑ ናተተካኸኡ ዝኸዱ ስፖርተኛታት ብበዝሒ ንሪኦሉ ሊግ ምዃኑ ትፅቢት ዝግበረሉ ጉዳይ እዩ ኣብዚ ግን ተቐዲምካ ዘልዕሉካዮ ብፍላይ ኣብ ቀደማ ሊግ እውን ፀወታት ተካይዶም ነይሮም እቲ ሓውዚን ምስ ራያ ዓዘቦ ትማሊ ናይ ደርቢ ትግራይ ፀወታ ኣብ ቀደማ ሊግ ዝነበረ እዩ ሓውዚን ሓደ ንዜሮም ዝኾኑ እዮም ተዓዊቶም ዘለው ደርቢ ትግራይ እዩ ዚ ካልኦት ፀወታት እውን ተካይዶም ነሮም ዝበፅሐ ኣጋጣሚ ውፅኢትዝተበታተን ሰብ ዝኾነ ናይ ኣብዚ ምናልባት ቀፃል ግን እንታይ ክግበር ኣለዎ ኣብዘን ናይ ቀደማ ሊግ ዝርከባ ብፌደሬሽን ናይ ባዕሉ ገይሩ ሓበሬታ ዝምቹ ዝምግብ ሰብ ካድልየና እዩ ምክንያቱ ተበታተነ እዩ ካብ ብውልቀ ሰባት ደው ኢልና ግዛዕ ንረኽቦም እዮም እቶም ውፅኢታት ስለዚ ብቐፃልነት ኣብ ቀደማ ሊግ ዘሎ ናይ ሓበሬታ ምርካብ ዓብዪ ፀገም ኣለና ማለት እዩ እሱ ብቐፃሊ ዝምልከቶም ኣካላት እውን ንዓና ሓበሬታ ክምግቡና ተስፋ ንገብር ዝተበታተነ ስለ ዝኾነ ቀዳማይ ሊግ ብጣዕሚ ብዙሓት ጋንታታት እየን ዝሳተፋሉ ቀዳማይ ሊግ ብመላእ ሃገር ናብ ከባቢ ብንሕና ትግራይ ሓሙሽተ ነሳትፍ ኣለና ናብ ከባቢ 64 ልዕሉ እንጋንታታት እየን ብደረጃ ሃገር ዝሳተፋ ኣብ ስፖር ሊግ ስለዚ እቲ ሓበሬታ ንምርካብ ብጣዕሚ ይፀግም እዩ ወይ ናብቶም ጋንታታት እናደወልካ እዩ ደረጃ እውን መንስዒር ኣብቲ ክትሰርዕ እውን ኣይትኽእልን ስሩዕ ዝኾነ ፔጅ ድሕረ ገጽ እውን ስለ ዘይብሉ ኣብኡ ኣብ ቀፃሊ ሓደ መፍትሒ ገይሩ ግን እቲ ፌደሬሽን በዕሉ ቤት ፅሕፈት ኣለዎ እቲ ቤት ፅሕፈት ኣብኡ እናመዝገበተን ውፅኢታት ንሚድያታት ትግራይ ዝምግበሉ ኣጋጣምታት ክህል ክኽእል ኣለዎ ኣብ ቀዳማይ ሊግ ዘለዋኣብዚ ግን ክላዓል ግብኦ ብፍላይ እዙ ኣብ ጋንታ ኣብ ላዕለዋሊ ኣብ ቀዳማ ሊግ ካብ ሳተፋ ሓውዝን ኣላ ትማሊ ምስ ራያ ዓዘቦ ተፃወተት ዓብዪ ናብ ሜዳ ፀገም ኣለዋ ተደጋሚ ዝለዓል ጉዳይ እዩ ናይ ሓውዜን ጉዳይ ማለት እዩ ብተመሳሳሊ ናይ ፍራኡን እውን ናይ ሜዳ ፀገም ኣለዋ ካልኦት ጋንታት እውን ኣብቲ ሊግ ዘለዋ ብበዝሒ መብዛሕትኡ ግዜ ናይ ሜዳ ፀገም ዝለዓሉ ኩነታት ኣሎ ናይ በጀት ከም ተቐዲምካ ዝገለፅካዩ ናይ ትራንስፖርት ከምኡ ተመሳሳሊ ዓብዪ ፀገም እዩ ዘሎ ኣቐዲምካ ዝገለፅካዮ ኣብዚ ሓለፈ ዓመት ኣብ ልዕሊ ዋልታ ፖሊስ ትግራይ ዘጋጠመ ሓደጋ ብጣዕሚ ሕዘን እዩ ነይሩ ምክንያቱ ብመኪና ናኸዲኦም ብመጥቃዓት ብዕጡቀት በፂሕዎም ማለት እዩ እዚ እታ እዩ ማለት ሰላም ኣብ ዘለዎ ዓዲ እዚ ተተጓዓዝካ ፀገም የብሉን ምስቱ ናይ በጀት እውን ተኣሳሲሩ ማለት እዩ ግን ድማ ልዕሊ ኩሉ ቅድሚ ኩሉ ክመፅእ ዝግብኦ ብዛዕባ ጥዕና ብዛዕባ ሰላም እዩ ክመፅእ ዝግብኦ ናይቶም ናይተን ተፃወቲ ናይቶም ኣመራርሓ ህልውና እዩ ቀዲሙ ክመፅእ ዝግብኦ ልዕሊ እቲ ሰላም ኣብ ዘለዎ ዓዲ ተፃወትካ ተተጓዓዝካ ፀገም የብሉን ብእግርካ ውን ተርካ ፀገም የብሉን ሕዚ እዚ ግን ብጣዕሚ ከቢድ እዩ ምስቱ ናይ ፀገም ፀጥታ ስለ ዘሎ ኣብ ዝምልከቶም ኣካላት ኣብዚ ጉዳይ እዚ ትኩረት ሂቦም ክሰርሕሉ ይግባእ ባህል እወ ምናልባት ናይ ሰላም ጉዳይ ያው ንእሽቶ ንኩሉ ሰብ ለቸግር ስለዝኾነ እዙ ከዓ መቸም ናብ ክልል ኦሮምያ ክትኸት ከለካ ክልል ኦሮምያ እዩ ናይ ፀጥታ ኣካላት ሓላፍነት ዝወስዱ ኣብ ዓፋር ትኸድካ እውን ተመሳሳልኸምዎ እቲ ዋና ፀገም ዘሎ ኣብቲ ሃገር ሰላም ዝለይምህላው ስዕቡ እዩ ያው ልኡኻት እውን እዮም እቶም ከምዚ ዓይነት ነገራት ዝገብሩ ኣብ ልዕሊ ትግራይ ሽብር ምፍጣር ዝደልዩ ኣካላት ብዙሓት ስለ ዝኾኑ ብዝኾነ ሰላም የውርድ እዩ ትዋና ነገር ስፖርታዊ ስፖርት ናይ ሰላም መድረኽ እዩ ስለዚ ሰላም ክህል ክኽእል ኣለዎ ዝብል እምነት እዩ ዘለና ሓደ ዓብዪ ነገር ንሪኦ ዘለና ፕሪምየር ሊግ ኢትዮጵያ እሱ እዩ እቲ ማለ ኢትዮጵያ ቡን ናይ መቐለ 70 እንደርታ ይውልዋሉ ምስ ሽረ ኣብ ሃገር ደረጃ ዘሎ ብጣዕሚ እቲ ስፖርት ስፖርታዊ ጨዋነት ብጣዕሚ ደስ ብልብል እዩ ዝኸድ ዘሎ ሕዚ እዙይ ተጠናኺሩ ክቅፅል ክኽእል ኣለዎ ስለዚ ስፖርት ስፖርት ክመስል ኣለዎ ስፖርት ናይ ፖለቲካ ዓውድ ኮይኑ ክቅፅል የብሉን ኢንፋክት ትኽክል እዩ ስፖርቲ ፖለቲካ ብዙሕ ግዜ ክትንፅሎም ኣይትኽእልን ኣብ ኢትዮጵያ ጥራሕ ዘይኮነ ሰብ መላ ዓለም ስለዚ ዓበይቲ ሃገራት ንኣውሮፓ ንኣሜሪካ ኣብ ኣውሮፓ ዘለዉ ሃገራት ዝጥቀማሉ እዩ ግን ንሳቶም ስፖርት ንፖለቲካ ዝጥቀምሉ ስፖርት ንኢኮኖሚ ዝጥቀምሉ ኣንሕና ንጥቀመሉን ግን ተፈላለየ እዩ መንገዱ ማለት እዩ ለዚ ዙታት ጥንቃቐ ክግበር ክኽእል ኣለዎ ሰላማዊ ዝኾነ መንገዲ ይሃሊ እዩ ካልእ ናብ ቀጥታ ፕሪምየር ሊግ ኢትዮጵያ ኢና ክንሰግር ትማሊ መሳርሕትና ንተኸስተን መረሳን ብስፍሓት ናይ ቀዳም ስለ ዝልዕሉ ኣንሕና ልሙዓንቲ ኣብ ናይ ሰንበት ኢና ትኩረትና ግን ዝተወሰነ ናይ ቀዳም እውን ምልስ ኢና እናተሓዝና ንድስሰሉ ኣጋጣሚ ክህሊ ይኽእል ሞ ኣብ ትማሊ ዝተካየደ ፆታ መቐለ 70 እንደርታ ምስ ኢትዮጵያ ቡና ብጣዕሚ ሰፊሕ ዝበሃል ናይ ደጋፊ ድባብ ዝርአናሉ ዝተፈላለዩ ምርኢታት ዝነበርሉ ብጣዕሚ ቃሕ ዝበለ
ልብል ሰንበት ይኔሩ ያው ሁላና ፍሳሊም ስለዝነርና ማለት ወ ትማሊ ቲ ትዋና ዲሞክ መጽዝግቦ ካፍቲ ጾታ ብላዓሊ ናይቱ ስፖርታዊ ጨዋነት እዩ ከም ዝፍለጥ ኣብ ሓለፉ ኣብ ፕሪምየር ሊግ ኢትዮጵያ ዝነበሩ ዓምን ቅድማ ዓምን ብፍላይ ድማ ጋንታ መቐለ 70 እንደርታ ዝተወሰነ ምስ ናይ ደገፍቲ ኢትዮጵያ ቡና ዝተወሰነ ምስሓብ ዝመስል ነገር ነይሩ ኣብ ኣዲስ ኣበባ ዓሚ ቅድማ ዓሚ ኣብ ኣዲስ ኣበባ ስታድየም ዝነበረ ፀወታ ክንዳይ ናይ ፖለቲካዊ ትሕዝቶ ከም ዝነበሮ ክንዳይ ናይቲ ስፖርትና ይብክሎ ከም ዝነበረ ናተዓዘቡናዮ ዝመፀና እዩ ኣብዚ ናይቲ ማለት ዝነበረ ተዓዘቡናዮ ዋንኡ ግን ብርክት ዘለ ደጋፋኣት እዩ ብዘካታ ናብ መስመር ደደቤት ገጽ ዘላ ፀሓይ ዝኾነት ቦታ ኢትዮጵያ ቡና ደገፍቲ ዝነበሩ ኣልተወሰነ ዳርጋ ዝበዝሕ መሊኡ ነይሩ እቲ ስታድየም ማለት ንኽእል ኢና እንታይ ግን ካብቲ ፀወታ ብላዕሊ ትማል ዝዓዘውናዮ ስፖርታዊ ጨዋነት ዝነበሩ ፀወታ እዩ ነይሩ ስፖርታዊ ጨዋነት ዝነበሩ ፀወታ ክበሃል ከሎ ክልቲኦን ጋንታት ክራኸበ ተለዋ ቅድሚ ሕዚ ንሰጉኦ ስጋኣት ነይሩ ኢትዮጵያ ቡና ምስ መቐለ 70 እንደርታ ክልል ተሎ ኣብ ቅድሚ ሕዚ ኣብ ኣዲስ ኣበባ ደገፍቲ ኢትዮጵያ ቡና ኣብ ልዕሊ ደገፍቲ መቐለ 70 እንደርታ ዘብፅሕዎ ጉድኣት ነይሩ እሱ ተታሒዙ ምስሓት ነይሩ ኣብዚ ሰዓት ግን እሱ ኣመራርሓ ቀዲሞም ተራኺቦም ናይ ስፖርታዊ ጨዋነት ዝምልከት ዛትዮም ድሕር ሕዚ ስፖርትና ንሰላም ስፖርትና ንሓድነት እምበር ስፖርት ንጎንፂን ንካሊእ ዘይተደለየ ነገረ ናይ ናውዕሎን ኢሎም ዘካይድዎ ቅድሚ ምድላ እውን ዳሕራፍ ስታድየም ዝነበረ ድባ እውን ደስ ዘብል እዩ ዝብል እምነት ኣለኒ ተወሰኑ ናይ ደገፍቲ ኢትዮጵያ ቡና እውን ብተወሰነ ቦታ ተዋሂቦም ነፃ ኮይኖም ክሳብ መወዳእታ ተይሰዓ ደቂቃ ነፃ ኮይኖም ጋንቶኦም ዝድግፍሉ ኩነታት ነይሩ ደገፍቲ ጋንታ መቐለ 70 እንደርታውም ተመሳሳሊ ነፃ ኮይኖም ጋንቶኦም ዝድግፍሉ ኩነታት እዩ ነይሩ ስለዚ ኣቀዲሙ ቅድምቲ ፀወታ ምርኣይና ናይቱ ተወሰነ መልክዑ ዝረአዩ ዘሎ ናይ ደገፍቲ ቅድሚኡ ዝነበረ እውን ናይ ደገፍቲ ወራል ዩኒቨርስቲ ዓዲግራት ስሑል ሽረ ካልኦት ጋንታት እውን እቲ ስፖርታዊ ጨዋ ንፅቡቅ ጅማሮ መንፈስ ተጀሚሩ ንባል ንኽእል ኢና እወ ኣብዚ ቱ ቅዱስ ሓሳብ እዩ ኩሉ ሻዕ ተጠናኺሩ ክቅፅል ኣለዉ ጉዳይና እዩ ንድሕሪት ከይብል 2-3 ስድሪ ጀሚሩ ኣሎ እዚ ስጉም እዚ ክቅፅል ክኽእል ኣለዎ ዝብል ወሳኒ ነገር እዩ መስለኒ ስፖርታዊ ጨዋነት እንድሕር ሃልዩ ያው እቱ ናይ ኣብቲ ሃገር ዘሎ ናይ ፖለቲካ ጉዳይ እውን ብዝተወሰነ መልክዑ ናይ ምዝሕሓል ኣጋጣምታት ይህልዩ ምክንያቱ ብስፖርት እናተጠቐምሉ ስለ ዝመፁ ናይ 3-2 ዓመታት ማለት እዩ ለዚ እዚ ፅቡቅ ይመስል እቲ ንፋሱ ኣብ ስፖርት ዝረአ ዘሎ እዚ ተጠናኺሩ ይቐፅል እቲ ዋና ፌደሬሽን ኣይተ ኢሳያስ ጁራ ፕሬዚደንት ፌደሬሽን ኩዕሶ እግሪ ኢትዮጵያ ዝሰርሕሉ ስራሕ እውን ንስ እዩ ኣብ መንጎ 16 ፕሪምየር ሊግ ጋንታታት ኢትዮጵያ ጥምረት ፈጢሮም እዮም ናይ 16 ማሕበር ደገፍቲ ተፈጢሮም እዮም ስለዚ እዚ ጥምረት እዚ መቐለ ጅማ ትኸተሎ ኣብ ጅማ ዝግበረ ቀባብላ በዕሉ ሓደ መንፈሱ ይዕርዮ እዩ ኢትዮጵያ ቡና መቐለ ክመፅሰሎ ወልዋሎ ክኸተሎ ስሑል ሽረ ክኸተሎ ናይ ባዕሉ ዝኾነ መንፈስ ይፈጥር እዩ ስለዚ ተጠናኺሩ ይቐፅል ብዙሕ ኣብዚ ግዜ ንውድኦ ነገር ይህልወናን ማለት እዩ ናብቲ ጨወታ ተመሊስና ግን ትማሊ መቐለ 70 እንደርታ ምስ ኢትዮጵያ ቡና ደጋፊ ሙሉእ ብምሉእ ሙሉእ 3 ነጥብ ዝረኽበሉን ድሌቱን እዩ ነይሩ ኣብ ኩዕሶ እግሪ ግን እንታይ ክሕሰብ ኣለዉ ናይ መጀመርያ ያው ሓደ ጋንታ ዓወት ኣሎ ማዕረ ኣሎ ስዕረት ኣሎ እዚ ተሓሳብ ክገብር ክኽእል ኣለዎ እቲ ደጋፊ ማለት ኩሉ ግዜ 3 ነጥቢ ንከይትረክብ ትኽእል ኢኻ ግን 3 ነጥቢ ክትረክብ ኣለዎ ዝግበአካ ድማ ክትረክብ ኣለካ ትዋና ነገር እዩ እዚኣቶም ግን ተሓሰብቲ ክግበሩ ክኽእል ኣለዎም ትማሊ ተወሰኑ ዝተረኣዩ ውሕድ ዝኾኑ ስምዒታት ክእረሙ ኣለዎም ዝብል እምነት ብኡ ክንጅምር ምክንያቱ በርግፅ መቐለ 70 እንደርታ መይድኡ ስዕረተ ይለመደን ብዙሕ ግዜ ዓወት ዝለመደ ጋንታ እዩ ግን ትማሊ ነጥብ ተኻፊሉ ወፅኡ ስለዚ ነጥበብ ዝተኻፈለሉ ኣጋጣምታት እንታይ ክኾን ክኽእል ኣለዎ ርግዕ ኢልካ ምርኣይ የድሊ ይመስለኒ ስምዒታት ትማሊ ውሱና ፀርፊ ዝመስሉ ነገራት ነይሮም ገለ ሕዚ እዚ ብመስርሑ ክኸደ ኣለዎ ምቋም ዝመስሉ ነገራት ነይሮም ስምዒታት ዝመስሉ ነገራት ነይሮም ንሳቶም ሕዚ ብዙሕ ትጋንታ ክደናገፅ ይኽእል እዩ ኣብቲ ኮችንግ ስታፍ ዘሎ ኣካላት ብዝተወሰነ መልክዑ ክደናገፁ ይኽእሉ እዮም እዚኣታ እያ ብመስርሕ እያ ክትኽእል ዘለዋ እዎ ሕዚ እንታይ ክመፅ ኣለዎ እዚ ከምቲ ስኻ ቀዲምካ ዝገለፅካዮ ሓደ ማለት ጋንታ ክዕወት ተሎ ጥራሕ ኮነን ደጋፊ ዘለዎ እወ ክደክም ተሎ እውን ኣይዘኹም እንታይ ፀገምኹም ንሕግዘኩም ኢና ከመይ ገይረ ና ካብ ፀገም ስንውፃእ ዝብል ክልመድ ዘለዎ እቲ ማለት ንኩሉ ደጋፊ ኣይገልፅን ሓልሓሊፎም ሰባት ሓፍከፍ ክብሉ ዝኽእሉ ዕድላት ናብ ጎል ንምቕያር ዝመፁ ዕድላት መኪኖም ክተርፉ ተለዉ ዘስምዕዎም ሓደሓሊፎም ነይሮም ኣጋጣሚ ኣነው ናብ ማእኸል ደገፍቲ ከፍ ኢለ ስለዝነበሩ ንሸ ዘይባህልና ዝመስሉ ነገራት ሰሚዒ ካ ሓደሻ ካብ ደጋፊ በርግፅ 99 ሚታዊ ትደጋፊ ብጣዕሚ ጨዋ እዩ እቲ ዝገብሮ
ሓድነት ትዝገብሮ ዘሎ ድባብ ብጣዕሚ እዩ ዝገርም። በቃ ገላፂ እዩ ማለት ብራንድ ክሻው ዝኾኑ እዩ ሕዚ ደጋፊ መቐለ 70 እንደርታ ብራንድ ናይ ምኳን ዕድላት ፈጢሩ እዩ መለለይ ናይ ምኳን ፈጢሩ እዮም መላ ኢትዮጵያ ብጣዕሚ ደሚቕ ዝበሃል ፅዑን ተፈጣሪ ኣብ ዝተፈላለዩ ናይ ሕብረተሰባዊ ስራሕቲ ዝሳተፍ ኩሉ ኣድላይ ዝበሃል እዚ ኣብ መቐለ 70 እንደርታ ነውግዕ ኣለና እምበር ኩሎም ጋንታታት ከም ዘለዎ ኮይኑ ማለት እዩ ኩሎም ደገፍቲ ከም ዘለዎ ኮይኑ ማለት እዩ። ስለዚ እዞም ኣውንታዊ ጉዳያት እዚኣቶም ኩሉ ግዜ ስለ ነውግዐሎም ተጠናኪሮም ይቐፅሉ። ግን ትማሊ ዝተወሰነ ነገር ዝረአናዮ ክብሪ ትሪቡን ከባቢ እውን ስለ ዝነበርና ስምዒት ዝመስሉ ነገራት ምፅራፍ ቃላት ወፂኢካ ገለመለ እዚኣቶም እንታይ እዮም ብስርዓቶም ክልከለሉ ስምዒት ክፍጠር ይኽእል እዩ ድሓር ንምንታይ እዩ ናብ ስምዒት ኣትዩ ዝብል ግን ድሓር ክንትንትን ኢና ማለት እዩ ናይቲ ጋንታ ፀገም ኣብቲ ኮችንግ ዘሎ ፀገም ኣብቲ መራርሓ ዘሎ ፀገም እውን ድሓር ክንርኢና። ግን ከም ዘሎ ኮይኑ እዚ ጋንታ እዚ ቀፃሊ ነባሪ ስለ ዝኾነ ብዝተወሰነ መልክዑ ኣብ ሓደ ጨወታ ኣብ ክልተ ጨወታ በቃ ዝኾነ ኣምባጋሮ ክትፈጠር የብልካ ዝተወሰነ ነገር ርግዒልካ ምርኣይ የድሊ ይመስለኒ። ጋንታ መቐለ 70 እንደርታ ትማሊ ሰለስተ ነጥብ ሒዙ ክወፀሉ ዝኽእል ዕድላት ነይሮም ዶ እወ ግን ትማሊ መቐለ 70 እንደርታ ብካሳይ ኣራጋ ተወሊፁ እዩ ታክቲኩ ተወሊፁ እዩ ገብረ ምድና ኢለ ሒዝዎ ዝኣተወ ታክቲኪ ኣሰልጣኒ ኢትዮጵያ ቡና ሒዝዎ ዝኣተወ ታክቲኪ ኦልሬዲ ናይ ኢትዮጵያ ቡና ታክቲክ እዩ ተዓዊቱ ማለት እዩ። ካብኣቶም ሓደታ እዩ ነይሩ ኢትዮጵያ ቡና ኣብ ማእኸል ብዝግባእ ንምጋንታ መቐለ 70 እንደርታ ወሊፆሞም እዮም ብዝግባእ ወሊፆሞም እዮም። ምናልባት ትማሊ ና መቐለ 70 እንደርታ ኣሰላልፋ ብጣዕሚ ዝገርመኒ እዩ ነይሩ ማለት ሰለስተ ወይም ኣብ ድሕሪት ዝነበሩ ከባቢ 5-6 ተጫዋቲ ዘሊሎም ማእኸል ሃሂሉ ቅድሚት ድማ 3-4 ተጫዋቲ ስለዚ ተሰላልፍ ላየ 6-3-1 እዩ ነገር እዩ ነይሩ ማለት እዩ ላየ 6-3-1 ማለት ማእኸልስ በቃ ምንም ዝልበሃል ተጫዋታይ መን እዩ ሓላፍነት ተዋሂቦ ፍቲ ማእኸል ኣይትፈልጠይ ሓደ 6 ተጫዋቲ ፍቲ ምክልኻል ትርኢ ዘሊሎም ኣፍቲ ናይ ፕሌይ ሜከር ቦታ 3 ተጫዋቲ ትርኢ ድሕሪኦ ኣኮከፈሎብ ትርኢ ማእኸል ንመን እዩ ሓላፍነት ተዋሂቦም ታእዩ ከመይ ገይሮም እዮም ክተዋዲዶም ክኸዱ ውህደቶም እንታይ ይመስል ነይሩ ብፍፅም ሻምፒዮና ዝመስል ጋንታ ይነብረን ማለት እዩ። እዚ መሰረት ዝገበረ ስምዒት ይመስለኒ ተደጋፊ ዝተወሰነ ነገር ስምዒታት ነይርዎ ስምዒት ይፈጠር። ግን ስምዒትና ብምንታይ ክኾን ክእል ኣለዎ ብሰላማዊ መንገዲ ብስርዓቱ ብዝሓለየ ጨዋነት ብዝሓለየ ክኾን ክኽእል ኣለዎ ማለት ደስ ዘይብሉ ነገራት እዚ ኣብ ስሑል ሽረ እውን ተረኣየ እዩ ስሑል ሽረ እውን ደገፍቲ ናይ ቃላት ዳርጋ ምግልጋል ዝመስሉ ነገራት ነይሮም እዮም ኣብ ስሑል ሽረ እውን ማለት እዩ። ለዚኣቶም ንምንታይ ኮኖ ይኮነን ግን ስርዓት ብዘለዎ ተዝኾን ምክንያቱ ናይ ፌደሬሽን ኣካላት መፂኦም ይርእዎ እዮም ብዙሓት ኣካላት ኣጋሽ ኣለው እዮም እዚ ንእሽተነ ይምጥንን ታይ ማ ክኾን ኣለዎ ብስርዓት ኣብ ኣዳራሽ ካብኡ ብዘለለ ተኮይኑ ኣብ ስታድየም ፅሑፍ ይኹን ብዝተፈላለየ መልክዕ ብድምፂ ግን ፀርፊ ዘይሓወሰ ባህልና ዘበላሽ ብዘይኮነ ምቁዋም ትኽክል እዩ ኢለ እየ ዝግምት ማለት እዩ። ብዙሕ ግዜ ደገፍቲ ንኣሰልጣኒኦም ብዙሕ ግዜ ደገፍቲ ንጋንቶኦም ዝድግፍሉይ ዝቃወሙሉ ኣብ ስታድየም እዮም ኣብዝሓ ስለ ዘሎ ማለት እዩ። እዚ ግን ብውሱን መልክዑ ንእሽተን ፅቡቃ ዘይኮኑ ቃላት ምውፃእ ትድንግፅ ማለት እዩ ትሰምዕ ተለካ ንባዕልካ ደስ ዘይብሉ ነገራት ነይሮም። ዋና ግን ናይት ጋንታ ክፍተት እንታይ እዩ ነይሩ ዝብል ነገር ኢና ክንርኢ ማለት እዩ። ፅቡቅ ሕዚ ኣብቲ ናይ ትማል ነበረ ፀወታ ኣብቲ ናይ መጀመርያ ዝነበረ ኣሸናፊ ሃፍቱ ኣብ ሻምና ደቂቃ መጀመርያ መርሒ ትገብር ጎል ኣውፂሩ እዩ። ምናልባት ኣብዚ ተታሒዙ ክገልፆ ዝደሊ ኣሸናፊ ሃፍቱ መንእሰይ ተፃወታ እዩ ኣብዛ ፅቡቅ ምንቅስቃስ ዝገብር ዘሎ መንእሰይ እዩ። ዝሓሸ ምንቅስቃስ ነይሩ ወይ ክገልፆ ይክእል ኣነ ብጣዕሚ ዝሓሸ ምንቅስቃስ ነይሩዎ ብጣዕሚ ፅቡቅ ምንቅስቃስ እዩ ዝገብር ነይሩ ክንኣድ ዝግብኦ እውን እዩ። ብፍላይ ድማ ዓቕሙ እውን ኣለዎ ናይ ምጉያይ ጎይ ኩዕሶ ናይ መሓዝ ናይ ምቁፃር ንእሽተን ሜሲ እዮም ንብልዎ ኣብ ገና ኣብ ገና መቐለቢን ሃለወ ንእሽተን ሜሲ እዩ ዝበሃል ማለት ፍጥነቱ ቴክኒኩ ብጣዕሚ ዝገርም ርኢካቲ ኮይንካ ኣነ ህዝታ እየ ብዙሕ ግዜ ዝገልፅ ኣሸናፋፍቲ ክሕዚ ዝስለፍ ኣሎ ብኣሰልጠንቱ ምናልባት ብስክሪን ንሪኦ ዘለና ርኢካ ዮ ኢካትጎል እውን ብጣዕሚ ደስ ዝብል ነገር እዩ። ብኣሰልጠንትስ ኣጋጣሚ ጉድኣት ስለ ዝበዝሖም ኣፍቶም ጋንታ እዩ ዝስለፍ ኣሎ ተጫዋት እዚ ብኡ ይልሕሰብሎ ኣማራፂ ስለ ዝተሰኣና ኣሸናፍስ ናይ ኣማራፂ ምስኣን እዩ ዝስለፍ ዘሎ ተኣሚኑሉ ይኮነ ትልገርመካ ነገር ሳይኮሎጂ የ ነግረካ ኣለኹ ዝቆልዓ እዚ ግን ካብ ብምሎም 11 እዮም ብሉፅ ምዃኑ እዩ ዘርኢ ዘሎ። ስለዚ እቲ ናይ ኩዕሶ እግሪ ኣተሓሳስባ ናበይ ደረጃ ከም ዘሎ እዩ ዘመላኽት ኣሸናፍስ ተጫዋት ብርክ ዝበሉ ስለ ዝተጎድኡ ከመማራፂ ተሳኣኑ እዩ ኢልኣትሎ ከመማራፂ ግን ነታ ጋንታ ቁፅሪ ሓደ ተመራፂ ኮይኑ ይቕፅል ኣሎ ማለት እዩ። ለዚዚ ዝተጫዋታ እዚ ከመማራፂ ዘይኮነ ክኣቲ ዘለዎ ተመራፂ ኮይኑ እዩ ክኣቲ ዘለዎ ሰመረ ብዮሃንስ ሳህለ ርኢና ኢና
እድል ተዋይቦ ጎላ ተመዝግዩ ሰለስተ ጎላት በቀደማይ በርግጽ ታክቲክ እንዲዩ አቤቶ ጨዋታ ሸናፊ ይጥቅም አቤ ጨዋታ ሰምር ሀፍታ ይጥቅም እንዲዩ አሰልጥን ተናገን ለቶም አቤት እዚያቶም ከም አማራጺ ይየው مستقبلهم ዘሎ ከም አማራጺ ማለት ለሆነ ክፍተት ተግነተ ነው ማለት ከዝታዩ አብራስ ሆይ ነው ብሉጻፍ ከዚ መጀመሪያ ብግዛ ዘሎም አቅሚ ቢተቀያር ግረም ተቀየ መጀመሪያ ትፈቲኖም ጸገመውል ሐዘን አብነት ናይ ወ ናፈተኖም ይመጽሞ አማንጉ ዛሬ ወብቃ ጽቡቅ ኮይን ተተረኺው ለልቶም ቅድም ሐዚ ፍልጣ ጽባሃል ነው ተጻወቱን ሙሉ ተይሳዳይ አክጻውሱ ሁሉ ኩነታት ከመቻች ይፈሊ ማለት ተመረጽ ኮይኑ ካት ይሆን እድል ማህቢት ሆና ነገሩ ቅድም ሐዙም ተደጋጋምና ልዑል ነበርናኮ ሰባት ታይም ኮይኑም ተጋር ቆልዑ ይውልለው ታይም ስርቱ ኩዕስ እግሪ ከመይዲ ግዛም ዳዝ ይውሉ ብዙሕ ሰባት ንዘሚና ተወሰን ድማ አይ ጉዳይ ዝግን ኩስፈልካ ማለት ያው ስታዲየም ትግራይ ምናልባት ውሕዳት አካላት ኮን ይኸሉ እዮም ግን ታይኒሩ ምስ ሚዲያውን ተወሰነ ተሓዊሱ ሚዲያታቱን ተወሰነ ጽዑንቶ ናይ ምግባር አይነት ቃላት ነይሩ ሱታዩ በቃ ተጋሩ እድል ይዋቦም ላውል ሚዲያታ ጽዑንተ ብምፍጣሮም ይዮም ጋንታታት ናውጺ ስና ዘለዋ ዝብል በጣም ውሑድ በጣም ውሑድ ሓደ ክልተ ቤት ዝቁጸር መስሉ ድምጽታት ነይሮ እሱታዩ ሕዚ ትማልኮ ትግራዋይ ያሸናፍ ጎለዘቶ ሰመራፍታዩ ጎለዘት ዘሎ ትማለ ናይ ማእኸል ጨወታ ክፍተተለና ዝበሃል ዝነበረ ጣሊያን ዘይምህላዊ ጣሊያን ትግራዋይ ምናልባት እሙሽት ማሊ አማኸል ሜዳ ደኺም ነይሩ ክደግም ግድን እዩ ክደክም እሙሽ ናይ ተሳዕዲቃ ተጫዋቱን ይኾነን ብባህሪዩ ተቀይሩ እዩ ዝኣት ነይሩ ስለዚ ዓብዪ ሓላፍነት ተዋሂብዎ ተሳዕዲቃ ሒዙ ይመርሕ ለ ዝተፅዋታ እዚ እሙሽ ግን ሎማዓን ፅቡቅ ክጨዋት ይኽእል ሙልጌታ ማለት እዩ ቀፃሊ ክበላሸ ይኽእል ትማሊ በርግፅ ፍሎፕ እዩ ነይሩ ደኺሙ እዩ እዙ ዝበሃል ዓይነት ለውጢ ክርኢ ይኽእለን ግን ትማሊ ሙሉጌታ ጥራሕ ድዩ ድኹም ነይሩ ወይ ደካማ ምንቅስቃሳት ገይሩ ከም ጋንታ ወይ ነይሩ ካልኦት ተጫዋቲ ዜጋታት ክህልውና ኣለዎም ኢሉ ሕሰብቲ ኮይኑ ኦኮኮ ኦፈሎቢ ቲዝኸበረ ጥቃዒ ናይ ኢትዮጵያ እዩ ኦኮኮ ኦፈሎቢ ሙሉጌታ ዝሸቀሎ ይበልፅ ካብ ኦኮኮ ኦፈሎቢ ዝሸቀሎ ስለዚ ሓደሓደ ግዜ እንታይ እዮም ናይ በዓልና ተጫዋቲ ኣብኦም ዓይንና ደም ክመል ይብሉ እዞም ተጫዋቲ እዚኣቶም ዕድል ክዋሃም ክኽእል ኣለዎ ሕዚ እውን ጠንኪሩ ክቅፅል ክኽእል ኣለዎ እሙሽ ሙሉጌታ ካብ ዝደኸሞ ላዕሊ ኦኮኮ ኦፈሎቢ ክዕሸ ለይሓዘ ናይቲ ጨዋታ ዝደኸመ ተጫዋታ እዩ ዝነበረ እሱ እዩ ምናልባት ኣነ እሱ ተጫዋታ እዚ ኣብ ጉድኣ ዘሎ ተጫዋታ ኢለ ኢላ ምን እዚ ዝበሃል ብቕዓት እውን የብሉን ክንሪኦ ይኽኣልና ማለት ግራ እግሩ ጥራሕ እያ ትሰርሕ ብየማናይ እግሩ ኩዕሶ ክሕዝ እናተፀገመ እዩ ነይሩ ስለዚ ሓደ እግሩ ስትል ኣብ ኢንጁሪ ከም ዘሎ ዘመላኽት እዩ ኣብ ጉድኣ ዘሎ እዩ እሱ ተጫዋታ እዩ ስለዚ ኣብቶም ናይ በዓልና ተፃወቲ ይኹና ንደም ክመልእ ዘለዎ እቶም ናይ በዓልና ተጫዋቲ ተጋሩ ተጫዋቲ ኣነ ብሉፅ ብቕዓት እዮም ዘርኢ ዘለዉ ዝብል እምነት እዩ ዘለኒ ኣሸናፊ ዝገብሮ ዘሎ ምንቅስቃስ ሰምራ ሃፍታይ ዝገብሮ ዘሎ ምንቅስቃስ ያሬድ ከበደ ዓብዪ ሓላፍነት ተዋሂብዎ ካብ ቦትኡ ንድሕሪት ወፅኡ እናባኸነ እዩ ዘሎ ያሬድ ከበደ ካፒቴንነት ተዋሂብዎ ዓብዪ ሓላፍነት እዩ ናይ ፕሌይ ሜከር ዕድል ቦታ እዩ ተዋሂብዎ ዘሎ ብጣዕሚ ከቢድ እዩ ያሬድ ከበደ ብተፈጥሮ ጥቃዕ እዩ ስለዚ ናይ ተጋሩ ተጫዋቲ ድኽመት ዘይኮነስ መላእቲ ጋንታ ስለ ዝደኸመ እዩ ምናልባት ትማልስ ብዝተወሰነ መልክዑ እዚ እቶም ቁፅርታት ንሓዝኩም ነይረ እስዩም ተስፋይ ፅቡቅ ምንቅስቃሳት ካብ ዝገበረ ተፅዋት እዮም ኣሌክስ ተሰማ ፅቡቅ ምንቅስቃስ ካብ ዝገበረ ተፅዋት እዩ ኣስናቀ መጎስ ፅቡቅ ምንቅስቃስ ካብ ዝገበረ እዩ ኣሸናፊ ሃፍቱ ፅቡቅ ምንቅስቃስ ዝገበረ እዩ ኣማኒኤል ገብረ ሚካኤል ብጣዕሚ ብሉፅ ምንቅስቃስ ገይሩ ንምንታይ ኣማኒኤል ገብረ ሚካኤል ትማል ሕዚ የረአና እዮም ኣማኒኤል ግን ካብ ኣጥቃዓይነት ተመሊሱ ናይ ማእኸል ቦታ ደኺሙ ስለ ዝነበረ ኣብ ክሻ ምክልኻል መስመር እዩ ተመሊሱ ንሓገዘ ናይ ኣማኒኤል ሓላፍነት ይኹን ንሱ ኣማኒኤል ገብረ ሚካኤል ክገብሮ ዝግባእ ብመስመር ዝመፁ ሓደገኛ ዝበሃል ኳዓሳሱ ብካውንተር ኣታክ ምጥቃም እዩ እዚ ግን ካብ ድሕሪት ደኺሙ ስለ ዝነበረት ጋንታ ኳዓሳሱ ካብ ድሕሪት መምፅኡ ናይ ምምፃእ በዕሉ ኸይዱ ኣክቲቭ ተጫዋታይ እውን ፈጣን ስለ ዝኾነ ቁልጦፍ ስለ ዝኾነ ነሸናፍ ሃፍቱ እውን ኣሲስት ገይሩሎ ወይ ድማ ኩዕሶም መቻች ይቐቢልሉ እዞም ተጫዋት እዚኣቶም ፅቡቅ ምንቅስቃሳት ገይሮም ሙሉጌታ ወልደ ጊዮርግስ ሜዳ ሰፊሕዎ እዩ በርግፅ ሰፊሕዎ እዩ ምንም ክገብረ ይኽኣለን ንመን ተጫዋት ክህብ ይኽእል ተኣዩ ተቀራሪዩ ከም ጨዋት እውን የለን ማእኸል ሜዳ ተበጢሱ እዩ ሰንሰለቱ ኣብ ምክልኻል መስመር ኣሚን ነስሩ ኮ እዩ ናይ ሆልዲንግ ሓላፍነት ተዋሂዎ ናይ ተኸላኻሊ ማእኸል ሓላፍነት ተዋሂዎ ኣሚን ነስሩ ምንም ክገብረ ይኽኣለን ኣሚን ነስሩ ኣብ ናይ ጅብሪል ቦታ እዩ ተሰሊፉ ትማል ኣሚን ነስሩ እዚ ክገብር ምንቅስቃሳት ክገብረ ይኽኣለን ስለዚ ሙሉጌታ ወልደ ጊዮርግስ ናይቲ ጋንታ ሙሉእ ምድኻሙ ሓላፍነት ናብ ሙሉጌታ ወልደ ጊዮርግስ ተደዕኒኑ ሙሉጌታ ምንም ክገብረ ይኽኣለን ግን ከምናተይ እምነት ሙሉጌታ ጥራሕ ድዩ ትማል ደካማ ነይሩ ማእኸል
ሙልጌታ ጥራይ ሆን ማአኸል ናይት ጋንታ ናይት ጋንታ አወቃቀራ ውህደት ናይት ጋንታ አማአኸል ቶታሊ ተደኺሙ ናይ ጅብሪል ናይ ሃይደር ንመን ተጫውት የመጽዮም ወጽቦታዚ ሙልጌታ ወልደ ገርክስ ኮል ጻንሐ ተጫውታይ ስለዚህ ቡናታቶም ቦታ ዝፈረም ተጫውት ንመን ይም ዳንኤል አምክ አትማሊ አብ ሆልዲንግ ዝነበረ ዳንኤል ዝበሃል ወልዓ አትማሊ አብ ድሩ እዩ ቀዳም አብ ትሬኒንግ ተጎዲዩ ዳንኤል ደምሴ ስለዚህ ምንም ከገብረይ ኻለን ዝተጫውታይ እዚ ሙሉእ ሙሉእ ትጋንታ እዩ ድኺሙ እምበር ተጋሩ ተጫውት ዝብል ዓይነት ነገር አይንቀበሉ ማለት እዚ ናይ ውህዳት ሰባት ሪኢቶ እንዲዩ ናይ ውህዳት ሰባት እዩ ናይ ብዙሓት ሰባት ድማ ተይብሉዮም ከምዚ ዓይነት ዕድል ክውሃብ ኣለዎ ልክዕ እዩ ዝብል ኣለዎ ምክንያቱ በቢ ሚእታዊ ክውሃብ ኣለዎ ሕዚ እቲ ዋና ነገር ናይቲ ጋንታ ኢና ናዋግዕ ዘለና እምበር ናይቶም መንነት ናይቶም ተፃወት ይኮነ ከም ጋንታ መቐለ ሰብዓ እንደርታ ድም እንታይ እዩ ዝብል ነገር እዩ እዙይ እንታይ የረዳድእና ጋንታ መቐለ ከም ጋንታ ድኺሙ እዩ ጠንካራ ጋንታ ይኮነ ሻምፒዮና ዝኾነ ጋንታ ገብረ ምድን ሃይለ ዝገለፆ ድሕሪ ዕረፍቲ ዝረኸብናዮም ተደጋጋሚ ዕድላት ክንጥቀም ይኽእልናን ኢሉ ክልተ ሰለስተ ዕድላት ብዙሕ ዘደንግፅ ዘይኮነስ ዕድላት ተረኺሙ እዮም ግን ከምቲ ናይ ኩሉ ግዜ ጋንታ መቐለ ዕድላት ይፈጠረን ፅዑንቶ ይፈጠረን እዚ ኣነ ዝርእቶ እዚ ይቕበሎን ፅዑንቶ ፈጠረ ዚ ኣብቲ መብዛሕትኡ እንታይ ይረአኒ ኣብቲ ናይ ትማሊ ዝነበረ ብፍላይ ድማ መወዳእታ ጎል ንከቕፅሩ ጋንታ መቐለ ሰብዓ እንደርታ ብጣዕሚ ይጓይሉ ግዜ ነይሩ ኣብታ መወዳእታ ከባቢ ግን ድማ ናብ ጎል ናይ ምቕያር ተኽእሎ የለን ብዝተፈላለዩ መልክዑ ማለት እዩ ብሓደ ወገን ኢትዮጵያ ቡና እውን ኣብመዓረ ንምውፃእ ዝገብሮ ፀዓ ዝለዕለ እዩ ነይሩ መዓረ ንምውፃእ መዓረ ንምውፃእ ብፍላይ ናወደቁ ሻንቆ ብዙሕ ግዜ ይቀትሉ ነይሮም ተሓላው ልዳቲ ተክለ ማርያም ሻንቆ በረኸ ተማረ ናይ ወልዋል ዩኒቨርሲቲ ዓድግራት ብዘጋጣሚ እዩ ዘሎ ኣብ ኢትዮጵያ ቡና እዩ ዘሎ ተክለ ማርያም ሻንቆ ርኢኻዮ ትኾንካ ብጣዕሚ ብዙሓት ሓላፍነታት እዮም ተዋሂሙ ሓደ ካብ ዝተዋህቦ ሓላፍነታት ቴምቦ ናይቲ ጨወታ ምድኻም እዩ እቲ ጨወታ ጋንታ መቐለ ተሰሪዖም እቲ ጨወታ ተዋሂዶም ክመፁ ከለዉ እንታይ ይገበር ሱ እቲ ጨወታ ይብትኖ እንታይ ብምግባር ኩዕሽ ሒዙ ብምድቃስ እቲ ዝነበረ ሄርቲ ቤት ናይታ ጋንታ መቐለ ዝነበረ ስርቹ ካብ ዝገብርዎ ሓደ ፀወታ ክስርቹ ዝሓል ዝገብሮ ሓደ ናይ ደገፍታክቲክ ናይ ኢትዮጵያ ቡና ዝመፅሉ ኣብቲ ናይ መጀመርያ ከባቢ ማዕር ምስ ኾኑ ማዕር ምስ ኾኑ ኣብቲ ናይ መጀመርያ ፀወታ ካልኣይ ብፍላይ ኣብ ገና ካልኣይ መፋርቂ ፀወታ ክጅመር ከሎ ካልኣይ ዕርፍቲ ድሕሪ ዕርፍቲ ፀወታ ምስ ተጀመረ ኣቐዲሞም እዮ ምውዳቕ ጀሚሮም ኢትዮጵያ ቡና ዳርጋ ብዙሓት ሓደ ቡቲ ይወደቕ ሓደ ቡቲ ይወደቕ ሓደ ቡቲ ቀሪዛ ሒዚ ይመፅእ ተፃወቲ ካውፅእ ወፂ ቆልጢፉ ይለዓል ወግን እዚ ታይ ኢኻ ትገብር ማለት ከምዚ ዓይነት ኢትዮጵያ ቡና ኮፍ ይፍለጥ እዩ ሓለፈ ዓመት ከምኡ ወጋጢሙ እዩ ስውልዋሉቲ ፀወታ ክስርቺ ካብ ዝገብሩ ሓደ ናይደቢትምጋጢሙእዩ መቐለ ምስ ዋዕሎም ኣጋጢሙ ኢትዮጵያ ቡና ከምኡ ዓይነት ጋንታ ምኳኑ ካብ ሜዳ ወፃኢ ልዕሊ ገብረ መድን ሃይለ ልዕሊ ጋንታ መቐለ ዝፈልጥ የለን ብደንቢ ይፈልጦ ማለት ንኢትዮጵያ ኩዕሶ እግርስ ብደንቢ ተንቲኑ ዝፈልጣስ ልዕሊ ገብረ መድን ሃይለ ኣለዩ ይግምትን ኣነ ግን እቱ ናይ ኢትዮጵያ ቡና ታክቲክ እሱ ከም ዘለኹት ሓሳብ ተገይሩ ጋንታ መቐለኸ እንታይ ምድላው ገይሩ መፅኡ እዩ እንታይ ምድላው ገይሩ መፅኡ ስለዚ ደቀሱ እኮ ይኮነን ጋንታ መቐለ ትማል ማዕረ ወፅኡ ኢትዮጵያ ቡና ጋንታ መቐለ ስለ ዝተዳኸመ እዩ ክገብርዎ ዝግባእ ነገር ዘይምግባሮም እዩ ምናልባት ተክለ ማርያም ሻንቆ ግዜ ጥፍ ነይሩ ሓላው ልህዳት እዚ ብጫ ክወሃቦ ይኽእል እዩ ግን እንታይ ዝገብር ኩዕሾ እግሪ ተኺሉ እታ ኩዕሾ ሜዳ ተኺሉ ክወቅዕ ግዜ ይውድእ ልካ ዘን ኩዕሾ ጋንታ መቐለ ሰሪዖም ክልተ ሰለስተ ደቂቃ ምጫዋት ትጅምር ከለዉ ተጎዲኡ ኢሉ ሓደ ተጫዋታ ይድቅስ ማለት እዩ እዚ ናይ ኢትዮጵያ ኩዕሾ እግሪ ፍሉጥ እዩ ኣውሮፓውያን ከምኡ ይገብርዎን ግን ንዙይ ከምኡ ዓይነት ነገር ክጋጥም ተሓሳብ ብምግባር ጋንታኻ ብኸመይ ኢኻ ሰሪዕካ እዮ ትመፅእ እንታይ ክትገብር ክትኽእል ኣለካ ከምዚኦም ዝበሉ ጌማት ክኽሉ ሻዕ ኣዳማ ኣርባዕ ሓሙሽተ ኮዮም ዝዛዘሙ ሽዑ ኢኻ ትውድኦም ከመይ ገይሩ እንዳለ ደባልቄ ከመይ ገይሩ ይሰርሑም ከም ዝነበረ ነቶም ተኸላኸልቲ ኮርኢና ኢና ስለዚ ኣሌክስ ተሰማ ዝኽእሎ ኩሉ እናገብረ ነይሩ እዩ ኣሸናፋፍቱ ዝኽእሎ ኩሉ እናገብረ ኣማኒኤል ገብረ ሚካኤል ኩሉ ዝኽእሎ እናገብረ ነይሩ እዩ ያሬድ ከበደ እውን ወላት ሓላፍነት ይክወዶ ፃዕርታት የካይድ እዩ ግን ኣብ ለይ ቦትኡ ብምኳኑ ባዕሉ ዝኸውደ ነገራት ባዕሉ ትሪዮ ሎ ኣጋጣምታት ኣሎ ማለት እዩ ኢትዮጵያ ቡና ጠንካራ ስለ ዝኾነ ይኮነ ትማል ስዒሩ ኢትዮጵያ ቡና ኮ ትማል ኮ እዩ ፈላሜይቲ ጎሎ መዝጊቡ ተብላ ሓለፈ ማዕረ ወፂኡ ነይሩ ኣብዚ እውን ማዕረ ወፂኡ ሓንተ ሳዒሩ ስለዚ ብደረጃ ጎል ፈላሜይቲ ጎል እያ እዚኣ ናይዚ ዓመት ናይ መጀመርያ ጎል እያ እዚ ጋንታ እዚ ድኺም እዩ ንስሑል ሽረ ኮርኢና ኢና ስሑል ሽረ መይድኡ ስዒርዎ እዩ
ኦዚብ ስታዲየም ትግራይ ስለዚህ ጋንታ መቀለ በመድኻሙ ኢምበር ኢትዮጵያ ቡና ጠንካራ ቡምኻኑ ይሆነ እንትማል ናይ ጋንታ መቀለ ናይ ሰላልፋ ናይ ተጻውቲ ድኽመት እዩ ትማሊ ስዕረት ተታናግዱ ለዚህ ድማ ምን ይሐላፍነት ኮስዱ ዘሎ ኮቺንግ ስታፍ ይሐላፍነት ኮስዱ ዘሎ በርግጽ ትማሊ ኣብ ስታዲየም ዝውግዑ ዝነበሩ ነገራት ታዩ ገሊ ደጋፊ ንመራርሓ እዩ ዝቃወም ዝነበረ ገሊ ድማ ነቲ ኮቺንግ ስታፍ ዝቃወም ዝነበረ እዚ ታዩ ኣመንጎ ኣመራርሓት ጋንታይ ኣብቲ ኮቺንግ ስታፊ ዘይምጥዓማት ከም ዘለዉ ዘመላኸተሎ ቀዲምና እናገለፅናዮም ዝነበርና ኢና ንሕና እውን ተጫዋቲ ብፍርማ ክወፁ ከለዉ እናፀርፀሪኦም ዝወፁ ካብታ ጋንታ እዚኣ ክወፁ ይደል ዝኾነ ነገር ኣሎ ማለት እዩ ስለዚ ኣብ መንጎ ኣመራርሓ ቲ ኮቺንግ ስታፊ ዘሎ ፀገምታሉዩ ከፍ ኢሎም ዎ እምበር ክፈትሕዎ ክኽእለሎም ክልተ ሰለስተ ዕድል ተዋሂቦም ኣሎ ካብዙይ ልላዕሊ ተደጋፊ ትዕግስቲ ክገብር የብሉን እዚኦም ፀገማት ትፍጠሩ ከለዉ ቶሎ መፍትሒ ንድሕር ዘይመፁ ኮይኖም ቶሎ እቶም ፀገማት እዚኦም እዮም ፈትሕና እዮም ኣለና ገምጊምና ኣለና ዝብል ኣካል ንድሕር ዘየሎ ኮይኑ ካብታ ጋንታ ኩሎም ይለዓሉ ማለት እዩ ምክንያቱ እዚ ጋንታ እዚ ናይ ህዝቢ እዩ ናይ ሚስተር ኤ ናይ ሚስተር ቢ ጋንታ ይኹን እዚ ጥንቃቐ ክግበር ክኽእል ኣለዎ ፀገማት ብብሰሙኑ ቶሎ ቶሎ ምግምጋም የድሊ ድሕሩ ኢላ ሚድያታት ዕላው ናብ ደገፍትካ ዕላው ክትገብሮ ተደፊኑ ዝኸድ ኩሉ ግዜ መጨረሻ ፍንድእ ተሎ ፀገም ስለ ዝፈጥር ማለት እዩ እዚ ጥንቃቐ ክግበር ክኽእል ኣለዎ ኣብቲ ናይ ጨወታ ታክቲክ ግን ናይ ተጫዋቲ ጉድኣት ኣለዎ ጋንታ መቐለ ሰብዓ እንደርታ ገሊኦም ብሕማም ኣለው ግን ተጎዲኦም ዝበሃል ተጫዋቲ ሓሚሞም ዝበሃል ተጫዋቲ ግን ስቲል በቃ ታ እዩ ምኳኑ ክትሪኦም እ ለዚ ሓላፍነትካ ተወሰደ ኣለካ ተጎዲኡ ዝበሃል ተጫዋታይ እንድሕር ዘይመለሱ ኮይኑ ተሰናውቶ ተወዲኡ ብስምምዕነት ተፈላ ውስናቱ ቦታ ተፅዋታይ ካልእ ተፅዋታይ ጎዲኡ እየ እቲ ጋንታታ ይልምድ ኣለዎ መሲልካ ኣሙስ ኣቻምፖም ዝሓለፈ ዓመት ዓመት ሙሉእ ተጎዲኡ ተባሂሉ 80 ዓመት ሙሉእ ከፍ ኢሎሙ ዓመት ሙሉእ ከፍ ኢሎሙ እንታይ እዩ ትባልካ ዝተፅዋታይ እዚ ተጎዲኡ ግን በዓል ውዕለታና ስለ ዝነበረስ ላበይ ሞ ክንሰዶ ዋ ላበይ ሞ ክንሰዶ ኢልካ ዓመት ሙሉእ እኮ 80 ክትከፍለ ኣይትክእለን ዓመት ሙሉእ ከፍ ኢሎሙ ሕዚ እውን ከምኡ ኣለዉ ተፅዋቲ ምንም ግልጋሎ ዘይብሎም ተጫዋቲ ከፍ ኢሎም እዞም ተጫዋቲ እዚኣቶም ወይም መጀመርያታይ ክግበር ነይርዎ ኣሰናበይትካ ብናታቶም ዋጋ ካልእ ተጫዋቲ ምምፃእ ተለይ ኮይኑ እዞም ተፅዋት እዚኣቶም ናብ ብቕዓት ዝምለሱሉ ኣጋጣምታት ምለ በቃ እዙይ ዘይበሃል ግልጋሎ ዘይህቦ ዓመት ሙሉእ እኮ በቃ ብተቐያሩ እምበር ጥራሕ ንሪኦም ተጫዋቲ ኩ መዓት እዮም ዙ ጋንታ ሕዚ ድማ ናብኡ ገሊኦም ተጎዲኦም ተባሂሎም ገሊኦም ሓሚሞም ተባሂሎም ገለ መለ እዚኣቶም ስቁኢሉ ኣብቲ ጋንታ ፀገም ዝፈጥሩ ፀገማት ዝፈጥሩ ነገራት ከም ዘለዉ ይረአ ኣሎ እዙይ ብግልፅን ሚድያታት እውን ክውና ይኽኣሉን ሚድያታት እውን ኣፍና ክልዕፍን እዮም ድፍኢ ዝገብሩልና ዘለዉ ከይንናገር እቲ ዘሎ ሓቂ ከይነውፅ እውን ተደጋጋሚ ፅዕንቶታት እዩ ዝፍጠረልና እዚኣቶም ክስተኻኸሉ ክኽእል ኣሎም ጋንታታትና ፀገማተን ብሚድያ ክውግዕ ለን ኣሎ ጥንካረን እውን ክውግዕ ኣለን ኣሎ ዝብል ኣካል እዩ ዝፍጠር ዘሎ ከይትናገሩ ዝብል ኣካል እዩ ዝፍጠር ዘሎ እዚ ኣንሕና ከም ጋዜጠኛታት ንድሕሪ ዘይንብሎ ጉዳይ እዩ ኣብ ጋንታታትና ዘሎ ጥንካረ ኣብ ተጋሩ መሰረት ዝገበረ ጋንታታትና ተዋቂረን ክኸዳ ግድን እዩ እዚኣቶም ንድሕር ዘይገብራ ኮይነን እዙ ዘይገብር ኣካልን ኣመራርሓ እንታልዩ ናይ ግድን እዩ እናተጋለፀ ክኸድ ቢካውዝ ስራሕ እዩ እሱ ናተይ ስራሕ እዩ ናይ ዝኾነት ጋንታ ጥንካረ ናይ ዝኾነት ጋንታ ተመክሮ ምምፃእ ናይ ዝኾነት ጋንታ ድኽመታን ጥንካራን ምግላፅ ስራሕ እዩ ጋዜጠኛ እዩ ከይደ ግን ጋንታ መቐለ ከሰልጥነ ይኽእልን ንወልዋሉ ዩኒቨርስቲ ዓዲግራት ከይደ ከሰልጥነ ይኽእልን እዚኣቶም መሰረት ብምግባር ዝረአዩ ፀገማት ኩሉ ግዜ ቶሎ ቶሎ ቅልጡፍ ዝኾነ መፍትሒ ክመፅእ ክኽእል ኣሎ ንድሕር መፍትሒ ዘይመፅ ኮይኑ ናይ ግድን እዩ ከምቲ ትማል ዝረአናዮ ካብኡ ዝበለፀ ከቢድ ዝኾነ እዩ ጋንታ መቐለ ምስ ሲዳማ ቡና ሲዳማ ሪኢካ ኢኻ ከመይ ዓይነት ጠንካራ ጋንታ ምኳኑ ዋንጫ ልዕሉ እዩ ከይደው እዚ ሕዚ ድማ ትማል እውን ዓወቶ መዝጊ ቅድሚኡ እውን ተኸታተል ዓወት ዘመዝግቡ ዘሎ ጋንታ ምስ መቐለ ሰብዓ እንደርታ እዩ ብዙ ብቕዓት እዚ ንሲዳማ ክፍትን እዩ ዝብል እምነት የብለ መቐለ ሰብዓ እንደርታ ቀፂሉ ምስ ወልዋሎ ዩኒቨርስቲ ዓዲግራት እዩ ወልዋሎ ዩኒቨርስቲ ዓዲግራት ተደጋጋሚ መመይዶም እዮም ክጫወቱ 9 ነጥቢ ብሕታዊት ጋንታ ትቅፅል ዘላ እያ ንጋንታ መቐለ ብከመይ እዮም ጠጠው ከብልዎ ሲዳማ ቡና ስለዚ ንኸዚ እውን ናብዚ ሕሽ ካሊእ ተቃውሞታት ክኣት ይኽእል እዩ ዝደጋፍ እዚ ቶሎ ምምዕርያት ክመፅእ ክኽእል ኣሎ እንታይ እዮም እቶም ፀገማት ተይልካፍቲ ጋንታ ዝተዳፈነ እዩ ኢንፎርሜሽን ኣይዋሃወካን ኣይኮነ ድኽመቶም ክናገሩ ጥንካሪኦም እውን ኣይናገሩን እዙ የለና ኢሎም ማለት ስለዚ ሓደ ግዜ ንእሽተን የጨንቐካ ማለት እዩ ሕዚ ቱ ናይቲ ትማል ዝነበረ ፀወታ መሰረክና ናውግዕ ኣለና መልባት ኣብቲ ጋንታ ዘለዉ ፀገማት እንድሕርሃልዮም ኮይኖም ብግልፂ ብዘተ እዩ ክፍትሕ ዝኽእል ዋና ናይ ኩሉ ናይ ፀገማት መፍትሒ ብዘተ እዩ ምናልባት ሕዚ ትማል ፀወታ ርኢና ኣለና ኣብ ማእኸል ዝቆረፀ እዩ ነሩ ተጎዘዘ ዓይነት ፀወታ እዩ ንሪኦ ነርና ናብ ምጥቃዕ ናብ ጎል ናይ ምቕያር ዓብዪ ፀገም ኣሎ ወላ ተንዝሰረኸብ ዓድላት እውን እተን ዕላምእን ዝሓለዋ ንብለን እውን ናብ ጎል ናይ ምቕያር ዓብዪ ፀገም ኣሎ ብተመሳሳሊ ብሓፈሻ ናይቱ ጋንታ ኣሰራርሓ ውህደቱ ገና ኣይተዋህደን
ተዋሂዱ ሓደ ሓደ ግዜ ከይተናዊ እውን ተመሳሳሊ ነተፀራር ጋንታ ኩዕሶ ዘቐብሉ ኩነታት ይፍጠር እዚ እንታይ ድፈጥሮ ናይ ምንባብን ተረጋጊዕካ ናይ ዘይምፅዋትን ዓይነት ዝመስል እዩ ብሓፈሻ ድምራ ብላ ክርአ ተለቱ ናይ ጀማምራ ጋንታ መቐለ 70 ዛ ዓመ ዚ ሰሓቢ ዝበሃል ዓይነት ፀወታ ይኮኑ ዘሎ በርግፅ እንታይ ድዩ ገሬ እንታይ መስለካ ጋንታ መቐለ እኮ 4 ነጥብ እዩ ዘሎ ኣብ 3 ጨወታ ብዙ ዝኣክል ርሒቑ እዩ ኢልካ ኮይኮነን ሻምፒዮና ስለዝኾነ እዩ ጋንታ ዘደጋፊ ዘደንግፆ ዘሎ ሻምፒዮና ጋንታ ዝኾነ ነገር ሒዝካ ኢካ ትመፅእ ለምሳሌ ማንቸስተር ሲቲ እኮ ዓም ሻምፒዮና እዩ ነይሩ ፕሪምየር ሊግ እንግሊዝ ሻምፒዮና እዩ ነይሩ ግን ሎሚ ዓመት ማንቸስተር ሲቲ ፅቡቅ ይኮነን ዘሎ ከምኡ ዓይነት ከጋጢም ይኽእል እዩ ፉትቦል እዩ ሱ ይኮነ እዩ ሕዚ ትፀገም ሕዚ እቲ ደጋፊ ዘጨንቆ ዘሎ ናይቲ ጋንታ ብቕዓት ምውራድ ኣብ ዙርያ ናይቲ ጋንታ ተጠቃምነት ኣብ ዙርያ ፍራርማ ተፀወቲ ኣብ ዙርያ ዝተፈላለዩ ጥቕማጥቕሚ ናይቲ ጋንታ እዩ ዘጨንቆ ዘሎ ማለት ሻህዚ ስሩዕ ማልያ ናይቲ ጋንታ ይፍለጥ ናይ ደጋፊ ስሩዕ ማልያ ይፍለጥ ናይ ተጫዋቲ ስሩዕ ማልያ ይፍለጥ ስለዚ ኣብ ዙርያታ ጋንታ ኣብ ጉዳይ ማልያ ብጣዕሚ ዓብዩ ፀገም እዩ ኣብ ጉዳይ ማልያ ሕዚ ተርእና እታ እዩቱ ብተደጋጋሚ ዝልዓልእዚኣቶም እዮም ድምር ውልቀ ሰባት እዮም ዝጥቀምሉ እቲ ጋንታ ውልቀ ሰባት ክብል ተለኹ ሓፋትን ብደገ ኮይኖም ሰብዓ መቐለ ጋንታ መቐለ ሰብዓ እንዶታ ለሚሕትሙ ሰብ ይገዝኦ ይጥቀመሉ ከምኡኢና ንርኢ ናይቲ ጋንታ ስሩዕ ናይቲ ጋንታ እቲ ብዙሕ ኣብ ስታድየም ትማርራኣዩናዮ ባሻሕ ትቁፀር ደጋፊ ትኽክለኛ ናይታ ጋንታ ትኽክለኛ ማልያ ተኸዲኑ ኣይኮነን ዝኣቱ ኣይኮነን ተወሰኒ ሰባት ብደገ ዘሕጋዊ ስራሕ ይሰርሕዎ ዝንቕ ተወሰና ድማ ዓሚ ዝዓደግዎን ኣለዋ ሒዞምን ዝኣቱ ብደገ ስእሉ ሰባት ናይታ ጋንታ መለለይ ተጠቒሞም ዝነግዱ ሰባት እውን ኣለዉ እወ ፅቡቅ ምናልባት እንታይ ክንገብር ሕዚ ክብራት ተኸታተልትና ኣሰልጠንቲ ርእቶ ሂቦም እዮም ትማሊ እቱ ኣሰልጠንቲ ዝሃቦ ርእቶ ነቲ ሕዚ እንህቦ ዘለና ኣንሕና ብፍላይ ድማ ገብሪ መድን ሃይለ እንህቦ ዘለና ዘጠናኽር እዩ ጋንታይ ደኺሙ እዩ ዘሎ እዚ ዝበሃል ዓይነት ነገር ቅርፂ ዘለዎ ይኮነን ዝብል ባዕሉ እውን ዝገለፆ እዩ ሞ እሱ ብሕፅር ኣቢልና ተኸታቲልና ተመሊስና ዝተወሰኒ ሓሳባት ክንውስኽ ኢና ጨዋታ ክልተ መልክዕ ነይርዎ ቅድሚ ዕረፍቲ ቲምና ብኮንሰንትሬሽን ላክ ዝገበርሉ ሰዓት እንደገና ፈዚዙ ዝተረእየሉ ሰዓት እዩ ነይሩ ድሕሪ ረፍቲ ግን ሙሉእ ዓቕምና ንምጥቃዕ ፃዕረት ገይርና ኢና ኣጋጣሚ ኮይኑ ለግነናይ ኣጋጣሚታት ክንውድእ ወይ ውፅኢት ክነምፀሎ ይካኣልናይ እና በጠቃላለ ያ ቁሩብ ኣብቶም ቆልዑትና ዝረአ ኣሎ ናይ ስለርቦና ፅዕንቶ ይረአዮም ኣሎ እዚ ምንታይ ታ እዩ ተኸታታሊ እዮ ጨዋታ ክንስዕር ስለ ንግበአና ከም ሻምፒዮን ማለት እዩ ሻምፒዮን ስለኮና ማንም ዝቕበሎ ነገር ይኮነ እዚ ስለዚ ምስ ተተሓይዞ ያ ስለንቦና ፅዕንቶ ተፈጥራልካ ተሎ ለጋጥም ሽግራት እኒዮ ስሕተታት እኒዮ እሱ ማነዚ ምግባር ኣይተኸኣለና ኣብ ልዕሊኡ ተጫወትና ቁሩ ከም ቡድን ናብ ምጫወት ዓቕምና ብዙሕ ይኮነ ውልቃዊነት በዚሕ ኣሎ ስለዚ ብቐፃሊ ኣብ ዘ ዝተካኸልና ክንመፅእና ዝብል እምነት ኣለና ጨዋታው ጥሩ ነበረ ያው የመቀሌ ቡድን በሚጣሉ ኳሶች ጫና በመፍጠር እዛ ላይ በዛ ነው የጎል ዕድል መፍጠር የፈለጉት እንግዲህ እነዛ የሚመለሱትን ኳሶች ተቆጣጥረን ያንን ተቆጣጥረን ለመጫወት የነበረ ሂደት ነው ያለው
እንደዚህ አይነት መልክ ነበረው አብዛኛው የጨዋታ ክፍልና ጥሩ ነበር። ተመልሰናና ክብራት ተከታተልቲ ስፖርት ሳይሆን ተከታተሉ ዘለኹም ገብረስ ጋብየር ታደለን ጥዑማሎምኒ ናብ ቀጥታ ስቱዲዮን መርሑ ዘለና ብወገን ጋንታ መቐለ ተጽወታ ጽቡቕ አይነቱ ጽይ ጽቡቕ አይነበረን እዩ ብወገን ኢትዮጵያ ቡና ደማ ጽቡቕ ነይሩ ለዚ ታ ኢለ መላኸት ቀድም ኢና ምትገለጽናዮ ታክቲኮም ስለ ዝዕወቱ እዮም ኢትዮጵያ ቡና ሓንቲ ቁጽራ መረዳእታ ግን ክነግር ጋንታ መቐለ ሰብ ኣንደርታ ኣብ ማለት ኣብ ትራክ ከም ዘሎ እንድሕርቶም ተጫዋቲ እዚኣቶም ዝምለሱ ኮይኖም ናብ ስነ ልቦና ክምለሰሉ ዝኽእል ኣጋጣምታት ክል ይኽእል ገብረ መድን ሃይለ ሙሉእ ንሙሉእ እቲ ፀገሙ ተረዲእዎሎ ናይቲ ጋንታ እቶም ፀገማት እውን ቅድም ኢሉና ገለፆም ነይሩ ንሳቶም እንድሕር ተስተካኪሎም እቲ ጋንታ ዘይመፀሉ ኣጋጣምታት የለን ሓደ እምነት ግን ኣብ መንጎ ወልዋሊ መቐለይ ክንርኢ ንኽእል 211 መቐለ ንደደቢት መጀመርያ ሰሙን 2 ንባዶ ስዒሩ ንወልዋሎ 2 ንባዶ ስዒሩ ንፋሲል 1 ንባዶ ረብዓይ ሰሙን ብወላይታ ድቻ 1 ንባዶ ተሳዒሩ ኣብ 4 ጨወታ 9 ነጥብ ነይርዎ ጋንታ መቐለ 70 እንደርታ ዝሓለፈ ዓመት ወልዋሎ ብኣንጻሩ ብሃዋሳ 3 ንባዶ ተሳዒሩ ኣብ 211 ቀዳማይ ሰሙን ብመቐለ 2 ንባዶ ተሳዒሩ ብኢትዮጵያ ቡና 1 ንባዶ ተሳዒሩ ንኢትዮጵያ ንደቡብ ፖሊስ 1 ንባዶ ስዒሩ ስለዚ ኣብ 4 ጨወታ እንደይ ነይርዎ 3 ነጥብ ነይርዎ ማለት እዩ ብጣዕሚ ፀጋሚ ዝነበረሉ እዩ ወልዋሎ መቐለ ብኣንጻሩ ቅድሚት ዝኸደሉ ኣጋጣምታት ነይሩ ሕዚ እዚአን ተገላቢጠን መፅአን መቐለ ሰብ ኣንደርታ ነጥቢ ይድብረሎ ወልዋሎ ዩኒቨርስቲ ዓዲግራት 100 ሚእታዊ 9 ነጥቢ ረኺቡ እናቐፀለ እዩ ዘሎ ልክዕ ደደቢት ከምቲ ናይ ወልዋሎ ከምቲ ናይ መቐለ ከይዳ ንሓለፈ ዓመት ዝነበረሉ ዝኸድቲ ኮይኑ ሻምፒዮና ናይ ምኳኑ ዕድል ኣሎ እዚ ማለት ግን ወልዋሎ ዩኒቨርስቲ ዓዲግራት 3 ነጥቢ ኣብ 3 ጨወታ 9 ነጥቢ ረኺቡ ማለት ግን ጠንካራ ጋንታ እዩ ማለት ግን ይኮነን መዓት ክፍተታት ኣለዎ እዮም ግን ምስ ክፍተታቱ 3 ነጥቢ ንሓዘ ስለ ዝኸድ ዘሎ እዚ ተዓቂቡ ይክድ ዝብል ነገር ኢና ክንርኢ ኣብ ቀፃሉ እዚ ተጠናኺሩ ክቅፅል ክኽእል ኣሎ ብኣንጻሩ መቐለ ሰብ ኣንደርታ እዞም ጨወታታት እዚኣቶም ተደጋጋሚ ካብ መይዱ ወፃ ናብ መይዱ ንዓወታት እናመዝገቡ ዝኸደሉ ዝነበረ ንሻምፒዮናነት ተሓሚ ነይሩ ድሕሪኡ ዝተወሰነ መልክዑ ነጥብታት ናይ ምድብራይ ኣጋጣምታት ኣጋጢሞም ነይሮም ልክዕ ከምዚኣ ንገብረ መድን ሃይለ ተቃውሞታት ማለት እዩ ድሕሪኡ ኣንሳዕሪሩ ተመሊሱ እዩ ዝጋንታ እዚ ስለዚ ዘይመለሰሉ ኣጋጣምታት የለን ናብ ነጥብ ዝመለሰሉ ኣጋጣምታት ኣሎ ወልዋል ዩኒቨርስቲ ዓዲግራት ድማ ዝረኸበን ዕድላት እዚአን ኣጠናኺሩ ክቅፅል ክኽእል ኣለዎ ክልተ ጨወታ ገና መይዱ ኣለዉ ሕዚ ቀፃሊ እውን መይዱ ክጨዋት ቀፂሉ እውን ኣብዚ እዩ ክጨዋት ስለዚ ከባቢ 5 ጨወታታት እዩ ስታድዮም ትግራይ ዘካየድ ዘሎ ሻድሻይ ሰሙን ኣብ ስታድዮም ትግራይ እዩ እዞም ዕድላ እዚኦም ድሕር ተጠቂሞምሎም ኮይኖም ወልዋሉ ፅቡቅ ነጥብ ዝእክብሉ ኣጋጣምታት ንሻምፒዮናነት እውን ዝሓልምሉ ሕልሚ ዝጅምርሉ ኣጋጣምታት ክል ኣለዎ ዮሃንስ ሃለ ግን ክሳብ 27 ሰሙን ኳስ ኣብ ኢትዮጵያ ፕሪምየር ሊግ ንዋንጫ እየ ዝጫወት ዘለኹ ኢልካ ምግላፅ ኣይከኣልን ከቢድ እዩ ክሻብ መወዳእታ ተሓናንቀ እየ ዓምሪ ኢካያ ትኾንካ ፋሲሊ መቐለይስ ክሻብ ናይ መወዳእታ ተይሰዓ ደቂቃ ክትሳብ ትንፋሕ መን ሻምፒዮንም ዝኾነ ኣይፍለጥን ነይሩ ስለዚ ንሻምፒዮናነት ንጨዋቲና ኢልካ ምሕላሚ ብተግባር ምግባሪ ተፈላለየ ስለዝኾነ ማለት እዩ ሕልሚ ፅቡቅ እዩ ግን መዓት ዕዮ ገዛ እዩ ዘሎዎም ወልዋሎ ዩኒቨርስቲ ዓዲግራት ተጠናኺሮም ክቅፅሉ ክኽእል ኣለዎም ካብ መይዶም ወፃኢ ዝግበሩ ጨወታታት ብፍላይ ወልዋሎ ዩኒቨርስቲ ዓዲግራት ጠንካራ ምኳኑ ዝረአ ምስ ንፋሲል ምስ ንሲዳማ ቡና ምስ ንቅዱስ ጊዮርጊስ ዝግበሩ ጨወታታት ዓወት እና መዝገበ ዝመፀሉ ዕድል ተፈጢሩ ብርግፀይነት ወልዋሎ ክሻብ መወዳእታ ዓመት ፅቡቅ ተናሓንሓይ ክሻብ ንዋንጫ ዝሓልም ጋንታ ኮይኑ ክኾን ይኽእል እዩ ስለዚ እታ እዩ ኣብ መንጎ ደገፍቲ ኣብ መንጎ ጋንታታት ውህደት ክህል ክኽእል ኣለዎ ብዝተወሰነ መልክዑ እናደንገፅና ልምድ እውን ስለ ዘይብልና እናደንገፅና ካልእ ፀገም ከይፍጠር እውን ግን ብኤን ምሄን ብኣዳራሽ እዚ ሓሳብ ካይ ትግለፅ ይኮነን ሓሳብ ምግላፅ ግን ብፎርማል ብስሩዕ እዩ ወር ብዘይ ስሩዕ ደሰ ይብሉን ብዙሕ ግዜና እዚኣቶም ክልመዱ ክኽእል ኣለዎም ዝብል ነገር እዩ ኣብዚ ግን እንታይ እዩ ጋንታ መቐለ ትማሪ ኣብ ዝነበረ ጨወታ ዳኒኤል ደሚስዮን ላውረንስ ኤድዋርድን ብናይ ኣሌክስ ተሰማን ኣሸናፊ ሃፍቱን ዝኣተውሉ ዕድል እዩ ነይሩ ማለት እዩ ላየ ሕዚ ኣብ ምክልኻል መስመር ኣሸናፊ ላየ ቤስት እዩ ኣብ ኣሌክስ ተሰማ ብሉፅ እዩ ኣብ ተቀያር ወንበር ክትገብሮ ትኽእል ኣይኮነን ሕዚ መፅኡ ዘሎ ላውረንስ ኤድዋርድ ዝተባሃለ ተጫዋታይ ዝቕልዖም ኳዓሳት ፅቡቃት እዮም ተክለ ሰውነቱ ፊዚካሉ ፅቡቅ ግን ገና ብታክቲክ ዘይበሰለ ተጫዋታ እዩ ታክቲክ ዘይበሰለ ተጫዋታ እዩ ስለዚ ምናልባት ኣነ ጋንታ መቐለ ሰብ ኣንደርታ ኣብ ምክልኻል መስመር ካብ ምፍራም ናይ ማእከል ተጫዋቲ ዶ ይመመረፀ ነይሩ ዝብል ነገር ኣለኒ ዳንኤል ደምሴ ካብ ኢትዮጵያ ቡና ዝመፀ እዩ ጋንቱ እያ ነይ ዓሚ ኣብዚ መፅያ ዝተፅዋተት ኣብ ድሮ ቀዳም ምሸት እዩ ተጎዲኡ ተባሂሉ ዝተፅዋታ እዚ ስለዚ ናይ ስላልፋ ለውጡ ገይሮም ማለት እዩ ግን ኣብ ናይ ጅብሪል ቦታ እዩ ዳንኤል ዳሚሴ መፅኡ ዘሎ ኣዲስ ህንፃ እውን መፅኡ ነይሩ ኢን ምኮራ እዞም ተፅዋቲ እዚኣቶም ብናይ ጅብሪል ቦታ ተፅዋቲ ምናልባት ጅብሪል እውን ትወፅእ ተሎ ተደፊኡ ከም ዝወፀ እዩ ዝገልፅ ካብታ ጋንታ እዚኣ ክወፅእ ሕጉስ ኣይኮነን ነይሩ ግን ናይ ባዕሉ ናይ ኣሰራርሓ ክፍተ ስለ ዘለዎ እቲ ጋንታ ማለት እዩ እዚኣቶም እዚኣቶም ትርኢ ተለካ ዝፈረሙ ተፅዋትን ዝወፁ ተፅዋትን ኣፈላላይ ኣለዎም ትማሊ ሕቶ ቅሪዮ ነራ ኣነ ትማሊ እቶም ናይቲ ጋንታ ዝተወሰኑ ኣካላት ንምርካብ ተፀገምታ እዩ ዝብል ነገር ማለት እዩ ኣሰልጣኒ ዝደልዮ ተፅዋታይ ንክፍርም ነፃ ጌርና ኣሉ ኢና
ለዚ ዝደለ የተጽዋት አይፈርምሎ ካውአቱም ሐደ አኮኪ አፈሎብዩ አኮኪ ግን አነ ዘለን ኢንፎርሜሽን አጉዳአት ዝነበረ ተጽዋታይ ዘይድ ሐነ ምስ ጉዳአቱ ሸዊዱ ዝፈረመ ተጽዋታይ ክናቱ ዝገብሮ ዘለ በቃት አብጅማ አባጅ ፋርዝ ነበረ በቃት ሪናይና አውኡ በቃት ወዲ ተጽዋታይ እዚ አብ ኢትዮጵያ ተዝኸበረ ተጽዋታይ እምጺኻ ምናልባት እዚ ዝበሃል ክሰርሕ ዘይምኽኣሉ ትርኢተ ለና ንሱ ኢና ቅድምና ንገልፅ ዝነበርና ማለት እዩ ለዘውዞም እዚኣቶም ክረአዩ ዝግብኦም ኣጋጣምታት ክህልው ክኽእል ኣለዎም ዝብል ነገር እዩ ናይ ኣቡበከር ነስሩ ኣሕመድ ረሽድ እንዳለ ደባልቀ ብቕዓቲ ኣብ ኩዕሱ ኣብ ሜዳ ዝገብርዎ ናይ ተሓሳስቦኦም ብጣዕሚ ዝተፈለየ እዩ እንታይ ክገብሩ ከም ዝኽእሉ እቲ ማለት ዝገርም ነገር እዩ ማለት እዩ ብጣዕሚ ሓደ ነገር እትሪኦ ነገር ድማ እንታይ ድዩ ኢትዮጵያ ቡና ናይ ታክቲክ ቲም እዩ ብዙሕ ግዜ ከመይ ገይሩ ዝኾነ ነገር ክጨዋት ይኽእል ሓመይ ገይሩ ጨወታ ክበላሽ ይኽእል ጎልታኣቶም ተሎ እንታይ ይጨዋቱ ደን በፅኒዖም እዮም ዝኣቱ እቲ ማለት ገብረ መድን ዝሃቦም ንተኸላኸልቲ ንተጨዋቱ መቐለ 70 እንደርታ ዝሃቦም ታክቲክ ክፍፀሙ ይኽኣሉ በቃ ይፈርሑ ነይሮም ኩዕሾ ልመን እያ ትውሃቡ ሓመይ እዮም ክገብሩ ዘለዎም ሓደሓደ ግዜ ቅርፂ ትርኢ ኣለካ ኣነ እዚ ንዝሓለፉ 3-4 ሰሙናት ናይ መቐለ 70 እንደርታ ኣዲስ ኣበባ እውን ስለ ዝነበርኩ ናይ ኢትዮጵያ ቡና ናይ ፋሲሊ ናይ መቐለ ጨወታ ካብኡ ጀሚረ እየ እዚ ሓሳብ እዚ ምፃኹ ቅርፂ ስኢነሉ ዝጋንታ ትጨወት ሎ ቅድሚ ትፈልጦ ኢኻ ዓሚ ቅድሚ ዓሚት ጋንታ ካብ ኦቨኖል ኣብ ኣማኒኤል ግበሩ ነበርኩ ብጣዕሚ ውፅኢታዊ ዝኾኑ ኩዓሳሱ ትደሊ ተለዎ ድማ ኩዕሾን ሸራሽሮም ዝሓልፍዎ ዝነበሩ ብዊንግ ኣማኒኤል ያሬድ ዝገብርዎም ዝነበሩ ማውሊ ዝገብርዎም ዝነበሩ የለ ይሱሕ እዚ ቅርፂ ስኢኑ ዝጋንታ ትሪኦ በቃ ማለት ኣሰላልፍኡስ እንታይ እዩ በቃ 4-3-2 ድዩ ሃመ እዩ በቃ ሓደ ግዜ ግራ ላኣትካ ጋጣምታት ይፍጠር ሞ ቁርፅርፅ ዝበለ ዓይነት ኣካየዳ ስለ ዝኸድ ዘሎ መሰረታዊ ለውጢ ግን ክመፅ እዩ ክነምፅ ኢና ዝብል እውን በዕሉ ተሰልጣኒ ርእቶ ይብሎ ማለት እዩ እቲ ዋና ነገሩ ሕዚ ክንወስዶ ዝግበአና ኣሰልጣኒ ገብርብልና ሃይለ ትማሊ ዝሃቦ ርእቶ ትፀገም ተረዲእዎ ኣሎ እቲ ቀንዲ ፀገምካ ምእማን እዩ ሓደሓደ ግዜ ፀገምካ ንድሕ ተረዲእካ ኮይንካ መፍትሒ ድማ ቀሊል እዩ ዝብል እምነት ኣለኒ እቲ ፀገም እንታይ ምዃኑ ተገንዚብሎ ትማሊ ታይታይ ውልቃውነት እውን ኣብልዩሉ ይብል ነይሩ ምናልባት ሓደሓደ ተፃወቲ ንባዕሎም ጎል ከቁፅር ክህሉ ናይ ጋንታዊ ስራሕቲ ዝሰሓቱ ይህሉ ይኮኑ ብትሶ ዝሓስቦ ማለት እዩ እሱ ደልይዎ ዝነበረ ታክቲክ ዘይኸድሉ ክኾኑ ይኽእሉ እዮም ዝሃቦም እየ ትማሊ ተገብሩዎ ስለዚ ክትግብርዎ እውን ዓቕሚ ይነብሮምን እሱ እውን እዩ ውልቃውነት ይዕብሎ ጋንታውነት ክናምፅእ ክሰርሕ ኣለና ከም ጋንታ እዩ ፀገም ዘሎ ስለዚ ጋንታዊ መንፈስ ክንሰርሐሉ ኣለና ፀገምና ተረዲኡና ኣሎ ዝበሎ ክውሰ ዝግብኦ እዩ ብኣብ ቀፃሊ ተማሓሸም ከም ዝወፁ ተስፋ ንገብር ምስ ናይ ወልዋል ዩኒቨርስቲ ዓዲግራት ተታሒዙ ጋንታ ወልዋል ዩኒቨርስቲ ዓዲግራት ኣብዚ ዓመት እዚ ናይ ዓወት መንፈስ እዩ ይመፅእ ዘሎ ብቕርቲ ማሊ እውን ኣብ ዋርሽም ስፖርት ገሊፅናያ ዝነበርና ጋንታ ወልዋሎ ዩኒቨርስቲ ዓዲግራት ኣብዛ ዓመስቲ ፅቡቅ ምንቅስቃስ ይመፅእ ስለ ዘሎ ናይ ምስዓር መንፈስ እውን ስለ ዘለዎ ክዕወት ይኽእል እዩ ዝብል ግምታት እውን ነርና ምክንያቱ እቲ ጋንታ ፅቡቅ ምውሃድ ኣለዎ ዋላ እኳ ገና ብደንቢ ገና ገዛ ዓዮ እኳ ብዙሕ ስራሕ እንተሃለዎ ግን ድማ መብዛሕትኡ ከመይ ገር ዓወት ከም ዘምዝግብ ኣብ ሰለስተን ፅዋታት ርኢና ኣለና ፅቡቅ ውፅኢት እዩ ምስ ደርቢ ትግራይ እዩ ናይ ደርቢ ድማ ከቢድ ፀወታ ክበሃል ዝኽእል ዝነበረ እዩ ምስ ናይ ስሕሉ ሽረነበረደርቢ ምናልባት ዩ ደርቢ ይገልፆ ኣይገልፆን ምክንያቱ ስኑዕ ጨወታ እዩ እምበር ኣብ ትግራይ ስለ ዘለዋ ክልትኤን ምናልባት ናይ ደርብነት ቃል ብዙሕ ግዜ ተዘይንጥቀመሉ ከዚ ደርቢ ምሕዝነት ደርቢ ከምኡ ዝበሃል ነገር የለን ሂስትሪ እዩ ባይዘወይ ደርቢ ማለት ታሪክ እኒሄዎ እንዲያውም ራይቫል ብእንግሊዝኛ ቃል ራይቫል ዝብል እኳ ይገልፆ ተናሓናሓቲ ዝበሃላ እምበር ደርቢ ብጣዕሚ ከቢድ እዩ ንቦካ ጁኒየርስ ሪቨር ፕሌት ንባርሴሎና ሪያል ማድሪድ ንሊቨርፑል ኤቨርተን ደርቢ መርሲሳይድ እዚኦም እዮም እዞም ዓበይቲ ደርብታት ንብሎ ሕዚ ታደ ግዜ ኣብ ለይ ቦትኡ ናምፃናቶም ደርብታት እውን ነቕምጠሎ መጋጣምታት ኣሎ ኣነ ከም ውልቀ ከም ጥዑም ኣይድግፎን ናልባት ተናሓናሓቲ እኳ ተወልካ እዩ ዝሐሸ እዩ ተባሂሉ ይግለፅ ማለት ስለዚ ብዙሕ ግዜ ምስ ብዙሓት ጋዜጠኛታት ዘይስማዕምዕ ንጉዳይ ሱ እዩ ማለት ከምኡ ዓይነት ነገር ተዘይንጥቀም ሂስትሪ እዩ ደርቢ ብጣዕሚ ካልእ ታሪክ ትርጉም እዩ ዘለዎ ምኳኑ ስለ ዝፍለጥ ሞ ተናሓናሓቲ ጋንታታት ትብለን ሓደ ክልል ስለ ዘለዎ ሓደ ከተማ ዘለዋ ብምኳኑ እዩ ኣወቃቅራ ናይ ደርቢ እውን ብስሩ ታሪካዊ መፃፅኡ ስፍሕ ስለ ዝብል ማለት እዩ እሳቶም ከም ደርቢ ተዘይንብሎም እቶም ናይ ጋንታ ትግራይ ወልዋለይ መቐለይ እውን ደርቢ ይኮኑ ብስሩ ደርብነት የብሎምን ናይ ደርቢ ጨናን ታሪክን እውን የብሎምን ነናይ ባዕሎም ተናሓናሓቲ ጋንታታት እዮም ማለት እዩ ደርቢ ዝበሃል ብጣዕሚ ታሪክ እዩ ኣብ ምናልባት ንእሽተን ናብ ደርቢ ዝፅጋዕ ኢልካ ትገልፆ ዋላ ኣብ ታሪኩ ይውግዐሉ እዮም ትግራይ ጋንታ 70 እንደርታይ ወልዋሉ እዩ ዝበሃል ጋንታታት ካብ ሂስትሪ ከም ዝነብሩ ገለታት ይውግዐሉ እዩ ፅቡቅ ንእሽተን እኳ ናብ ከምኡ ዓይነት ዝኸድ ኣብ ሓደ ከተማ ዘለዋ ኢትዮጵያ ቡናይ ቅዱስ ጊዮርጊስ ብታሪክ ንውሕ ዝበለ ፕሪምየር ሊግ ተናሓናሓ ስለ ዝመፃ ተናሓናሓቲ ጋንታታት ክልትኤን ትበልና እየን ፅቡቅ እዩ ብደረጃ ደርብነት ግን
ተቀምጦ አብ አፍሪካ ንአልሃል ጥራህዮ ንአልሃልዮ አብ በታሪክ ውህድ ዘሎ ጋንታታት ካውል ዓሊ ብዙህ ጋንታታት አብ አፍሪካ በደርብነት በታሪክውን የለን ማለት ነው። ብዙሆነ ግን ጋንታታትና ዝገብሮ ምንህና ሐተ ተጠናኺሮም ቆጽሉ ክኸለለዎም ዝብል እምነት ለኒ ሰዓትና ውን ስለዚህ ዛዘምና አብ ቀጸልቲ ጋንታታትና አመራርሕን ክፍትሻከላለው ዝሑል ሸርሐዚ ብዙህ ስሚዒት ይፈጥር ዘሎ ተቃውሞታት ኣሎ አብ ጋንታ መቐለ ውን ጉዳይ ዝስዕበሎ ኣወልዋሎ ጽቡቕሎ ናይ ወልዋሎ ሓደ ጸገምታ እዩ ናብ መይድኦም ከይዶም ክፅዋቱ ዝተሎት ስታድየም ይወድአልና እዩ ግድን እዩ ዝሕቶ እዚ እናተመላለሱ ክነብሩ የብሎምን ንሱ እውን ክፍታሕ ክኸለለዎ እዚኣቶም እናተፈትሑቲ ኮይኖም ጋንታታትና ሰርቫይቭ እናገበራ ጽቡቕ ውፅኢትና መዝገባ ንተጋሩ እውን ዕድል ንሃባ ፕሮጀክትን ዕድል ንሃባ ዝኸዳሉ ዕድል ተሃልዩ ኣነ ብዙሕ ዋንጫ ኣድላይ እዩ ኣብ ኢትዮጵያ ኣድላይ እዩ ዝብል ነገር የለን ማለት እዩ ግን ውፅኢቱ ብዘይሕፍር ጉዳይ ግን ክኾን ክኽእል ኣለዎ እምበይ ኩሉ ግዜ ዓመት ዓመት ዋንጫ ክተልዕለ ኣይትኽእልን ኩሉ ግዜ ዓመት ዋንጫ ተልዕል ተኾንካ ኩሉ ግዜ ተጫዋቲ ክትገዝእ ኢኻ ማለት እዩ ኣነ ናይ ሃዋሳ ፍልስፍና እዩ ልሙቸኒ ናይ ንሲዳማ ፍልስፍና እዩ ልሙቸኒ ናይ ንወላይታ ደቻ ፍልስፍና እዩ ልሙቸኒ ኩዕሶ እግሪ ንምንታይ ናይ ደቂ ዓደን ተጫዋቲ ዕድል ሂባ ካብ ቀዳማይ ክሳብይኸዳ ማለት እዩ ስለዚ ድሓርታይ ገብራ ተጫዋቲ እውን ካብ ናብ ዓለን ግዝእ ላበላ ውፅኢተን እውን ንዓቀባ ሻብሻብዓይ ሻድሻይ ሓምሻይ ራብዓይ ይወፃ ማለት እዩ ሻምፒዮን ንምኾና ትደልያት ኣለዋ ድማ ተወሰኑ ተፅዋት ውስኽ ኣቢለን ንሻምፒዮናነት ይጓዕዛ ማለት እዩ ስለዚ ኢና ክንጥቀም ዘለና እምበር ናይ 150 ዋንጫ ቆርቆሮ ወር ዓመት ዓመት ስለዝመፀ ይኮነን ምዕቀን ይኮን ዝኽእል ወልዋሎ ንተጋሩ ንፕሮጀክት እንደሄባ መቐለ እንደሄባ ሸርህ እንደሄባ እዩ ንዓየ ብዙሕ ከም ትግራዋይ እውን ዘገድሸኒ ማለት እዩ ዋንጫ ግን ደጋፊ ይደሊ ሪዛልት ግን ኣይደሊ ማለት ግን ይኮነን እዙ ኣብ ነዊሕ ግዜ እዩ ክኾን ዘለዎ ዝብል እምነት እዩ ዘለኒ ማለት እዩ ምናልባት ሰዓትና ይኣክል ስለ ዘሎ ክናጠቃሊልና ጽቡቕ ግብራት ተኸታተልትና ብስፍሕ ዝበለ ጉዳይ ኢና ልዕልና ሎ ማዓንቲ ኣብ ስፖርት ስሳ ገብረ ዝጋብሄር ታደልን ጥዑም ኣሎምን ኢና ነርና ሰራሕተኛታት ስቱድዮ እውን ብዝተፈላለየ መልክዑ ሓቢሮምና ስለ ዝነበሩ ካብ ልብነ መስግን ክብራት ተኸታተልትና እውን ቴሌቭዥን ትግራይ ምርጫኹም ገይርኩም ስፖርት ስሳ እናተኸታተልኩም ስለ ዝነበርኩም ክብረት ያብልና ካብ ልብና ንመስግን ድሓኑ ዓሎም